በድንጋይ ጽላት ላይ ጽፎ ይሰጣው ማለት ነው። በድምሩ 16 ያ እንደኔ ያላችሁ ሀጣን ወንድሞቼ ሆይ ከእንግዲህ ወዲህ ከእንግዲህ ወዲህ ካሁን በኋላ ማለት ነው 16ቱን ህግጋት ለመፈጸም ለመታዘዝ ለማድረግ ለመታዘዝ የእግዚአብሔር ባሮች መሆንን አንሻ። አይደለም ካሜራውን ማስተጋው ለዚህ ነው ይታያል። አንሻ ምን ማለት ነው? አንፈልገው። 16ቱን ህግጋት ለመፈጸም የእግዚአብሔር ባሮች መሆንን አንሻ አንፈልገው ማለት ነው። እርሱ በቀትር ጊዜ በመስቀል ላይ እመቤታችን እናታችን እነሆ የቃል ኪዳን እመቤት እሷን ሰጥቶናልና ስለዚህ ነገር ስለይቱ ነገር ካላይ ስለተጻፈው ነገር ስለዚህ ነገር የእመቤታችን የእናታችን የማርያም ባሪያዎች ለመሆን የርሱ ባሪያ ለመሆን አትሹት። የእመቤታችን የማርያም ባሪያዎች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ ብሎ ክፉ ምክር ይመክረናል። ይሄ እንደኔ ያላችሁ አጣን ወንድሞቼ ብሎ ያለ የዚህ ተአምር ጸሐፊ የሆነ ኃጢአተኛ ሰው አየው። የእግዚአብሔር ባሪያዎች መሆንን አንሻ፣ ለማርያም ባሪያዎች ግን ለመሆን እንሽቀዳደም ብዬ ለእግዚአብሔር አትገዙ፣ ከእግዚአብሔር ራቁ። ጀኒ ቀንስ፣ ቶሎ በል ቀንስ፣ ቶሎ ቀንስ። ኦኬ ቴንክ ዩ ሶሪ። ለእግዚአብሔር ባሪያዎች መሆንን አትሹት፣ አትፈልጉት፣ አትታዘዙት፣ አትከተሉት። 16ቱን ህግጋት እንዳትፈጽሙ፣ እንዳትሰሙ፣ እንዳትታዘዙት። ከእንግዲህ ወዲህ 16ቱን ህግጋት እንዳትፈጽሙ፣ እንዳትሰሙት፣ እንዳትታዘዙት፣ እንዳትከተሉት፣ እግዚአብሔርንም ትእዛዙንም ካዱ። ለሱ ባሪያዎች ለመሆን አትሹት፣ አትፈልጉት፣ ከሱ ሽሹ፣ ራቁ፣ ወደ ማርያም ተጠጉ። ለሷ ባሪያዎች ለመሆን ተሽቀዳደሙ፣ ትራቁስ ግቡና አንዳችሁ ካንዳችሁ እንዳትቀዳደሙ ፍጠኑ ወደ እሷ ብዬ እነግራችኋለሁ ይላል። አንተ መሸፈን ትላለህ። ገድላትና ድርሳናቱ ታምራቱ ጌታን መሸፈን እኮ ብቻ አይደለም ወንድሞቼ፣ እንዳሉ እኔም እንደምል መሸፈን ብቻ ሳይሆን በግልጥ ካዱት ይለናል። እርሱ የተናገራቸውን ቃላትን ካዱ። ለእግዚአብሔር ባሪያዎች መሆንን አትሹ፣ አትገዙለት። ባሪያ ማለት መገዛት መታዘዝን፣ አትገዙለት፣ አምጹበት በእግዚአብሔር ላይ ሽሹ፣ ከክርስቶስ ወደ ማርያም ተጠጉ። ክርስቶስን ካዱት፣ እርሱ የተናገረውን ቃል ካዱ። ሙሴ በሲና ተራራ ቢናገር አስርቱ ትእዛዛትን እግዚአብሔር ቢሰጥ እሱንም ካዱ። ጌታችን ኢየሱስ ክርስቶስ በመስቀል ላይ የተናገራቸው ስድስቱ ቃላተ ወንጌል የተባሉትንም ካዱ። ሩጡ፣ ሽሹ ወደ ማርያም፣ ከፈጣሪ ራቅ፣ ወደ ፍጡር ተጠጋ እያለ ማለት ነው። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ብላ የምታስተምረው ሰይጣናዊ ትምህርት ነው። እደግመዋለሁ፣ አጋንንታዊ ትምህርት ነው። ቤተ ክርስቲያኒቱ በአደባባይ ነው ንስሐ መግባት ያለባት። አንተ አይደለም ብፁዕ አቡነ ማትያስ ቢመጡ ይሄን ቃል አያስተባብሉትም። ማናችሁም ኑ ገድላትና ድርሳናት ተአምራት የተባሉ መጽሐፍቶች እግዚአብሔርን ክርስቶስን አይደለም የሸፈኑብን፣ ክርስቶስን አይደለም የሸፈኑ። ጨርሻለሁ፣ ልሰጥ ነው። ክርስቶስን አይደለም የሸፈኑብን፣ ክርስቶስን ራሱ እግዚአብሔር። አትደርብብኝ፣ እኔ አትደርብብኝ፣ በቃ አያ አቁነጠነጠህ ማለት ነው። የዘመናት ጉድ እንዲህ ነው። ዘርግፈን የምናወጣው ሚዩት አድርገው እሰጥሃለሁ። ጨርሻለሁ። ለአንተ እንድትሰጥህ እኔ ልክ አንተ በኋላ ስትናገር በአንተ ጣልቃ ገባባለሁ። እንደዚህ ኢንተራፕት እንዳደረግከኝ እንዳደረግክ አደርግብሃለሁ። እመነኝ አልኩ። ምክንያቱስ ይሄ ሲነገር አቁነጠነጠህ። ለዚህ መልስ ለመስጠት እኔ ሚዩት ሳደርግ ነው አንተ የምትናገረው። ሚዩት አድርግ ከመጀመሪያው አረጋለሁ። እንግዲህ ጨርሻለን፣ ቀጥል። ግን ማይኬን አልዘጋም። አንተ ስትናገር እኔ የምናገራለሁ። እየደረብኩብህ ልታወራው የፈለግከውን ሀሳብ ሰው እንዳይሰማ አረጋለሁ። አንተ እንዳደረግ ይደረግብሃልና እዚሁም ላይ ማለት ነው። ስርዓት የለህም። ኦኬ ቀጥል። እኔም ገና ስጀምር ነው እኔም መናገር የምጀምረው። ያኔ ምን ማለት እንደሆነ ይገባሃል። ያኔ ምን እንደሚሰማ ትረዳለህ። ጀምር አሁን ለዚህ ሀሳብ ስትሰጥ ግን ገና ስትናገር እኔ መናገር ጀምራለሁ። ሴንስ እንድታደርገው ማለት ነው። ምን ያህል እንደ ትክክል እንዳልሆነ እንዲገባህ በድርጊት ነው የምገለጥብህ። ማንም አያስቆመኝም። አንተ መናገር ስትጀምር እኔ እናገራለሁ። ሚዩት አላደርገውም። ቀጥል። ምክንያቱም ልታስጨርሰኝ አልቻልክም። ኢንተራፕት ታደርገኛለህ። እንድንሰማህ
على سمان بيا ما هكلت على كات جبل يعني يجين إن ده أنت بكفات من غير كفات على متام عن كاتة يتناجر كون ما نو يتناجر كوتن سمان أسرع سدستون الجعات أسرتو كالات أوريت الناس سدستو كالات وانجيل كان جدي ودي النزين أسرع سدستون الجعات أتسرق أتقدر أتامنزر بلو ميلو الناس النزا بسينا ترارا لي موسى يتقبلون كادوت كان جدي ودي يجزاير النزا أسرع سدستون الجعات لما فتصن لما تازز لما أدرك يجزاير باريوش مهونن عن شايلا عن فلقو بل ما لسليم لجزاير باريوش مهونن عن شا لما بيتا يم بيتا تشم باريوش لما هونجن فتصمن النشكا دا دم بيجي نقرأ شوال لو بلو على إنجري بيتا كريستيانه يزمنات جودنو يانتم يبيتا كريستيانم يزمنات نورنو تامراتنا قرلاتو درساناتو اغزيابيرن كادو نو بلو ميلان ايه نسكي مالسا لهم مشفن بچار لهم كادو بلو يلانا مالسا لهم كازيا ساوچي ريلان داتا ورا شارشالو اشي انتار لما سامت مرتلن ياندن يهولتن يا نورنو قرنو ايه استيوبيريتي نو اندا زيانت استساسف كياس كانتا وانجيلاي ممهر مارلو كريستيان مارلا اندا كريستيان ستا ورا اندا كريستيان اورا هالو አሁን ስለ ማርያም ነው ጥያቄ ወይስ ስለ ድርሳኑ ነው? በአጠቃላይ እኔ በአጠቃላይ ስላነሳው ነገር አጠራ አድርጌ ነግራለሁ። ሁሉም እዛ ጋር የተናገርካቸው ንግግሮች ያንተ የቃላት ትርጓሜና የራስህን ቃላት እየጨመርክ ቃል በቃል ክርስቶስ ደነገጠ አይልም ደነገጠ ተላል። ፍጡራን ደንግጧል ይደነግጣሉ በማርያም ስም። መላእክት ደንግጧል ይደነግጣሉ ክርስቶስ ግን ደነገጠ አይልም። ክርስቶስ ደነገጠ ማይለውን ደነገጠ ብለ ራስህ ትጨትሳይባል ከዛ በኋላ አንሻም የሚለውን አታድርጉ ማለት ነው የራስህ ኢንተርፕሬቴሽን ነው ሁለተኛ ደረጃ ይሄንን መጽሐፍት የቤተ ክርስቲያን መጽሐፍ ለመተርጎምም ለመረዳትም አይነ ህሊና ሊገለጥና ልቦና ሊበራ ይገባል መጀመሪያ ስለ ማርያም አማላጅነት ሳታምን ስለ ማርያም ክብር ሳታምን ተደርበ መተ ከእንደገና ደግሞ እንዲህ ያለ ነው የጌታን ክብር እየቀነሰ ነው ለመናገርም እኮ አትችልም እንዲህ ብሎ ለመናገር መጀመሪያ እቺን መጽሐፍ የጻፈውም ይሁን ወይም ደግሞ የሚያስተምረውን አካል የመጠየቅ አለ በመረዳት አለ ከዛ በኋላ ነው እንዲህ ነው የሚለው በጭፍን ያንተ እምነት እንዲህ የተዋረደች ይሄን ነው እንትን የምትለው እንዲህ ያለ ለዘመናት ይያላችሁ ተታውሩት ስነ ምግባሩም አይፈቅድም በዚህም ደግሞ ሰውን አታነጽም ሰውም አይመለስም ስለዚህ እንደ ተዋህዶ ልጅ እንደ ተዋህዶ እምነት እንደቤታችን ቅድስት ድንግል ማርያም እንደ መጽሐፍ ቅዱስም ትልቅ ክብር አላት እግዚአብሔርም ደግሞ ለቅዱሳኑ ቃል ኪዳንም ገብቷል ለማርያም ብቻ አይደለም ለመላእክትም እንደ ቃሉ ለተጓዙት ለሁሉ አይደለም ምህረትን ማሰጠት አምላክ አድርጎም ሾሟቸዋል እንግዲህ አምላክ ስንል ከራሱ ጋር ተካከለ ማለት አይደለም እሱን ትረዳዋለ ማለት ብዙ ጊዜ የተለያየ ዲስከሽኖችን ስታረክ ስለምሰማ ማለት ነው ስለዚህ አምላክነትን የሰጠ እግዚአብሔር ማሰርና መፍታትን ለነ ቅዱስ ጴጥሮስ የሰጠ እግዚአብሔር ለማን አምላክነትን የሰጠው ለማን ነው አምላክነት ይሰጣል እንዴ ይሰጣል እኮ ለምሳሌ ሙሴን በፈርዖን ላይ አምላክ አድርገው ሾም ያለው ይላል መጽሐፍ ቅዱስ ምን ማለት ነው እሱ ማለት እሱ ራሱ ተርጉም አምላክነት ብሎ የሚለው ፈጣሪ ነህ ሰማይና ምድርን የምትፈጥር ማለቱ ነው አምላክነት ማለት ምን ማለት ነው ቃሉ አሁን የተጠየቀው ታምረ ማርያም ላይ ነው ሙሴ ጋር ሄዳ አትደበቅ በቃ ይወልድ አድመጣን ሙሴ ጋር ሄዳ አትደበቅ ይሄን ክፍል ተናገር ምንም አልተደበቅኩም የራስህ ክፍል ነገር ኦኬ የራስህ ክፍል ነገር አና አንተ ከመጽሐፍ ቅዱስ ይጠራ ይነሰራል እንዴ አዳምት እንጂ ከመጽሐፍ ቅዱስ ነው ይሄን ክፍል አብራራለን 16ቱን ህግጋት ለመፈጸም ለእግዚአብሔር ባሪያዎች መሆንን አንሻ ብሎ ማለት በአንተ ትርጓሜ እስኪ ንገረን እሺ ያስ ትርጓሜውን አሳስብ ምን ማለት ነው ላስረዳሽ ምን ታርገው እሺ ቆይ አንዴ ምን ታርገው አው ሰማይ አንሻ ማለት አያስፈልገንም አታድርጉ ማለት አይደለም ምን ማለት ነው አንሻ ማለት የአማርኛው ቃል ትርጉሙ ምን ማለት አዳምጠኝ የቃሉን ትርጉም ነገረን አንተ ቀደም ያሮነ ቆላ እኔ ግን በቃሉ ትርጉም ነው ጠይቀህ ቀደም ነገር ያለው አንተ በቃሉ ባልሆነ ትርጉም ነው የምትናገረው አንሻ ማለት ነው ጀመረህ ይሄን ትርጉም ይኸውልህ ኮንቴክስቹዋል ሚኒንግ ነው መሰጠት እንሻና አንሻ ማለት ምን ማለት በአማርኛ ኮንቴክስቹዋል ሚኒንግ ነው መሰጠት አንድ ቃል ሺ ትርጉም ሊኖር ይችላል ባይዘ አንሻ ማለት ምን ማለት አንሻ ማለት ምን አደረግ ማለት አንሻ ማለት ምን ማለት እኮ አዳምጠኛ አንዴ በእናት አረ በእግዚአብሔር አንሻ ማለት ምን ማለት ነው? አል ወዲያም ወዲያ አላፈናፈነም የኦሮሚያ ቃል ነው አማርኛ ነው ወይስ ትግርኛ ነው ወይስ ግዕዝ ነው? አንሻ ማለት ምን ማለት ነው?
እና ደግሞ እንሻ ማለትስ ምን ማለት ነው? እንሻም አንሻም የሚለው ኮንቴክስቹዋል ነው፣ ኮንቴክስቹዋሊ ነው የምነግርህ። ምን ማለት ነው ስለዚህ እንሻ ማለት? ተርጉምልን እንጂ አማርኛ ቋንቋ አይደል እንዴ? ብሔራዊ ቋንቋችን አንሻ ማለት ምን ማለት ነው? ተርጉምልን ቃሉን በመጀመሪያ። አያስፈልገንም ሊሆን ይችላል ሊሆን ይችላል አይደለም? ያንተን ንገረ ያንተን ንገረ አዳም እኮ እኔ ልነግርህ ነው አለ። እኔ እኔ ደግሞ ዩ ሃቭ ቱ ቢ ሚውት። ምንድን ነው ምን አይነት መዝገበ ቃላትን የአማርኛ መዝገበ ቃላትን ተጠቅመህ ንገረን። የደስታ ተክለወልድ ወይ ሌሎች አባቶችን አማርኛ መዝገበ ቃላት ስላለው ንገረን። አንሻ ማለት ምን ማለት ነው? እንሻ ማለትስ ምን ማለት ነው? አንተ ከኦርቶዶክስ እምነት ወጥተሃል አይደለ? ስለዚህ የቤተ ክርስቲያንን አስተምሮ ነው መነገር። አንዳንድ ጊዜ መጽሐፉንም ተርጉማችሁልን ይህንንም እንዲህ ነው የሚለው ብለን አስተምረህ ትችላለህ እንዴ? የአንተን ትርጓሜ ስትነግር ከመዝገበ ቃላት አድርገህ ንገረን። ለታምረ ማርያም ዩ አር ሌማን ሌማን ምንም ሌማን ነህ አታውቅም። መጽሐፍ ቅዱስን ሙስሊም እንዲያብራራልህ አጠብቅም አይደል? ስድብ ቤታችሁ ሙስሊም ለአንተ መጽሐፍ ቅዱስን ሙስሊም ሊያብራራልህ አይችልም። ወይም ደግሞ ቁርአንን አንተ ሄደህ ልትረጉም አይችልም። መጠየቃል። አሁን እኔ ላብራራልህ ነው። እሱ ሄደህ ለአንተ ነህ። ዘመዶች ናቸውና ባለ ቁርአኖቹ ለእናንተ ዘመዶች ናቸው። እኔ እነሱን አልጠራሁም። መናገር ነገር ይቅርብህ። አሁን የጠየቀውን ጥያቄ እንድመልስ ከፈለግ፣ ወርድ ባይ ወርድ እንድመልስ ከፈለግ ዩ ሃቭ ቱ ቢ ሚውት። በቃ ዜማ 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 እዚህ ቤት እኔ ነኝ ሆስት ማደርገው። በቤቱ ደንብና ስርዓት መሰረት ነው የምንወያየው። የምንወያየው ለማሸነፍና ለመሸናነፍ አይደለም። የምንወያየው ወደ እግዚአብሔር ቃል እውነት እንድንመጣ ነው። ዳኝነቱ ደግሞ የሚሰጠው ቃሉ የእግዚአብሔር ቃል ራሱ ብቻ ነው። ስለዚህ እንደ እግዚአብሔር ቃል ያለውን ነገር ታወራለህ እዚህ ጋር ኤርሚያስ ያነበበል ነገር አለ። ኃይለ ቃል መጠቃቀም አያስፈልግም። አንተ ኤርሚያስ ካነበበው ቃል አንጻር ለእግዚአብሔር ባሪያዎች መሆን አንሻ፣ ለማርያም ባሪያዎች ለመሆን እንሽቀዳደም የሚለውን ኮንቴክስቹዋል ብለሃል። በፈለግከው መንገድ ፍታውና ከእግዚአብሔር ቃል ጋር አስማማልን፣ አስታርቅልን። ከዛ እንሰማካለን፣ ግን ብዙ ብጥብጥ አንፈልግ። ስለዚህ ጥያቄ ሲኖረው ኤርሚ ይጠይቃል። አንተም ጥያቄ ሲኖርህ ትጠይቀዋለህ። ግን እንደ እግዚአብሔር ቃል ይሁን፣ እንደ እግዚአብሔር ቃል ይሁን። ኤርሚ ሚዩት አድርገውና ይሄ ቃል ላይ ብቻ እንድታወራ እንትን እንድታደርግ አንፈልግም። ሙሴ ጋር እንድትሄድ፣ ወደ ሌላ ቦታ እንድትሄድ ምናምን አንፈልግም። ምክንያቱም የተነሳው ሀሳብ እዚህ ጋር ነው ያለው። ይሄንን የሚደግፍ የእግዚአብሔር ቃል ካገኘ መጥቀስ ትችላለህ። እቀበላለሁ፣ እንሰማሃለን። ሁለት ሰዓት ከዜሮ አምስት ይላል የኔ ደቂቃ። ሶስት ደቂቃ ሰጥቻለሁ። ከስምንት ላይ አስቆመሃል። ቀጥል። እሺ፣ አመሰግናለሁ አቤል። ኖርማሊ እኔ ኢሞሽናል ስለሚያንተኑ ቶኖ ኢሞሽናል ስላረገኝ ነው ኢሞሽናል የሆንኩት። ፖይንቱ ምንድን ነው? የእግዚአብሔር ባሮች መሆንን አንሻ ሲል መሆን የለብንም አያስፈልገንም ሳይሆን፣ ግዴታ የእግዚአብሔር ባሮች መሆን ወይም ደግሞ አገር በሌላ ራውንድ ምን ለማለት ነው የተፈለገው? በማርያም ምክንያት የተገባልን ቃል ኪዳኖች አሉ። ምንም እንኳን ኃጢአተኞች ብንሆን፣ ምንም እንኳን ክፉ ብንበድል፣ እግዚአብሔር ለመቤታችን ለቅድስት ድንግል ማርያም ስለገባላት ቃል ኪዳን እግዚአብሔርን ብንለምን ያንን ያደርግልናል። አንዴ ከይቅርታ ጋር እኔ ላወራ ሳይሆን ይቅርታ፣ ዜማ ላወራ አይደለም፣ ላወራ አይደለም። ዜማ ቆይ አንዴ ይቅርታ። ቴዲዬ ቴዲ። አቤት ኤርሚ። እኔ ልወጣ ነው፣ ልጆቼን እዚህ ወደ አንድ ቦታ ከቤተሰብ ጋር ልሄድ ነው። ታምረ ማርያም አለህ? ክፈትና ይሄኛውን ክፍል አውጣውና ምናልባት እየሄድኩም እከታተላለሁ። ካልሆነ ግን እናንተ ታወሩታላችሁ። እኔ ምናልባት መኪና ስለምነዳ ድምፅ ሊገባ ስለምችል የቻልኩትን አደርጋለሁ። ካልሆነ ግን ይሄንኑ ክፍል አውጣና አለህ አይደል? ታምረ ማርያም አለህ? አውጣውና ይሄን ክፍል በቪዲዮ ከፍተህ ለህዝቡ አሳይ ፕሊስ። ወገኖች ታብና ኮፒሊንክ ሼር በደንብ አልተደረገም፣ እንዳያቋርጠን እንዳያወርደን። ከአንተና ከአቤላም ሜላም ስላሉ አውሩ። ታምሩን ክፈተው፣ እኔ ዘግቼ ለወጣ ነው። ይሄን ቪዲዮውም ማለት ነው አለሁኝ፣ ግን ቪዲዮን ላጠፋው ነው። እሺ ኤርሚ አጥፋው በቃ። ኤርሚም ጋር ስላለ ሜላም ጋር ስላለ
ማውራት ካልቻልክም ችግር የለውም እነሱ ያወራሉ። ተባረክ፣ እስካሁን አብረን ስላለ እናመሰግናለን። አሜን። ስለዚህ ከሀሳብን ቀጥል። ከዜሮ ሰባት ሆኗል። ከእንደገና ሀሳብን መጀመር ትችላለህ። ከአስር ላይ ሀሳብን ከቴዲ ጋር መቀጠል ትችላለህ። እስከ ሁለት ሰዓት ከአስር ላይ ታቆማለህ። ከእንደገና ሰጥቻለሁ 3 ደቂቃ። ይሰማል? ይሰማችኋል? እስቲ ቦልድ አድርገው ጽሑፉን ወደ ላይ። እስቲ እንተ ነው ትንሽ ዙም አድርጋት ከይቅርታ ጋር። ምኑን ነው? ቁጥር 52 ነው የፈለከው? ሳስጠጋው ይቆርጠዋል። አየው፣ ለዛ ነው ራቅ ያደረኩትኝ። ሳስጠጋው ሙሉውን ጽሑፉን አታነበው። እንደዚህ ሳስጠጋው ይቆርጥብሃል። ኦኬ፣ እሺ፣ ችግር የለው። ኤኒዌይስ ዋናው ፖይንት ምንድን ነው? እመቤታችን ቅድስት ድንግል ማርያም እዚህም ላይ እንዳለ በመስቀል ስር ለዮሐንስ እነዋት እናት ተብሎ እንደተሰጠው ይናገራል። ያው ያ መጽሐፍ ቅዱሳዊ ነው፣ ታውቁታላችሁ። ስለዚህ እመቤታችንን በሚሰጠው ጊዜ አንደኛ በእናትነት፣ ሁለተኛ ደግሞ ያው ስለ እንግዲህ ይሄ ይሄንን በነገራችን ላይ ይሄንን ተአምረ ማርያምን ስናነሳ ምልጃም አብሮ መሄድ ርዕስ ነው። እዚህ ጋር የተነገሩት ነገሮች ሁሉ ለእመቤታችን ለቅድስት ድንግል ማርያም ከተሰጣት ቃል ኪዳን እና እንዲሁም ደግሞ የምልጃ ክብር ተያይዞ የሚነሳ ነገር ነው። ማርያምን የያዘ ክርስቶስን ላይዝ አይችልም። ምክንያቱም ማርያም የመከበሯ መሰረት ኢየሱስ ክርስቶስ መውለዷን ነው እና ለመናገር የተፈለገው እመቤታችንን ከያዝን ክርስቶስም ከኛ ጋር አለ ነው። ክርስቶስንም የያዘ ማርያም አለው ኢናዘር ወይ። ስለዚህ እዚህ ጋር የሚናገረው ንግግር እኛ እመቤታችን ድንግል ማርያምን ከያዝን እነዛን ህግጋቶች እንፈጽማለን፣ እናደርጋለን። ምክንያቱም ማርያምን ብትሆን ስለ ኢየሱስ ክርስቶስ ቃና ዘገሊላ ላይም ብትሉ እርሱን ስሙት ነው ያለችው። ስለ ክርስቶስ አመላካች ናትና አመላካች ናት እንጂ ወይም ደግሞ ተቃዋሚ ስላልሆነች፣ ልክ ቅዱሳኑም እንደዛው መላእክቱም እንደዛው ሁሉም ወደ ክርስቶስ ነው። ነገር ግን ከተሰጣት ቃል ኪዳን አንጻር የተነሱ ከመጀመሪያ ጀምሮ ያነበባቸው ነገሮች ይሄንን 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 ነው። ትልቁ ፖይንት ግን ለእናንተም እንደ ጥያቄ ያው በኋላ ላይ ትመልሳላችሁ። መጀመሪያውኑ በቃል ኪዳን ለቅዱሳን አላቸው ወይ? አያይዤ ሌላ ቦታ አትሄድ ብለኸኛል አቤል። ነገር ግን እኔ ያንን ጥቅስ ያነሳውበት አንተን ሙሴን በፈርዖን ላይ አምላክ አድርጌ ሹሜሃለሁ ያለ እግዚአብሔር፣ እናንተ በአስራ ሁለቱ ነገደ እስራኤል ላይ ትፈርዳላችሁ በስተመጨረሻ ያለ እግዚአብሔር፣ በምድር ያሰራችኋቸው በሰማይም የታሰሩ ይሆናሉ፣ በምድር የፈታቸው ደግሞ ለጴጥሮስ በሰማይ የተፈቱ ይሆናሉ ብሎ ስልጣንን የሰጠ እግዚአብሔር ለቅዱሳን እንደ መቀማት ወይም ደግሞ እንደ መሻማት ሳይሆን እኔ ብርሃን ነኝ ብሎ ሌሎችንም እናንተም የዓለም ብርሃን ናችሁ ብሎ የተናገረ እግዚአብሔር ብዙ ስልጣናትን ለቅዱሳን ሰጥቷል። እና እመቤታችንም ሰዓት አለቀ። አዎ፣ ከአስራ አንድ ሆኗል። ያው እሺ፣ እሺ፣ አመሰግናለሁ አቤል። እኔ ተመችቶኝ እንድትቀጥል እንፈልጋለን እንድትቀጥል እንፈልጋለን። ቴዳ ወይስ ሜላ ታወሩታላችሁ? ቴዳ ወይስ ሜላ? ወገኖች ሜላ እሺ፣ ክፈት እናውራ። ወይ ቴዳ፣ ሁለታችሁም ጸጥ አላችሁ። ሜሎ ውስጥ ትችላለህ፣ ትችል ከሆነ አንተ ቀጥል፣ ችግር የለው። ቅድሚያ ለአንተ ልስጥ። ወንድሞችም ሜሎስ ሜሎስ እያሉ ነው ኮሜንት ላይ። ሜላ አንተ አውራው። አይ ሆፕ ኤኒባዲ እንትን ያለ ሰው ይክን ፎርዋርድ
ማለት እኔም ትንሽ ጊዜ ናት ያለችኝ። አቤላም ብትሆን ችግር የለው ማለት የተሰማህን ወይም ደግሞ ግዴታ እንትን አይደለም። ዊኒንግ ዊን ዊን ስላልሆነ መማማር ነው። ሜላ ካለ አውራ፣ ካልሆነ ትሄዳ ቀጥል። ትሄዳ ቀጥል። ሜላ ያለ አይመስለኝም። ከአስራ ሁለት ደቂቃ ነው፣ ከአስራ አምስት ጨርሳለሁ። እሺ እሺ፣ ያን ያህል ደቂቃ ፈጃለሁ ብዬ አላስብም። ምክንያቱም ያን ያህል ጠንካራ ሀሳቦች ተነስተዋል ብዬ ስለማልገምት። በመጀመሪያ ወንድማችን ያነሳው ነገር ቀደም ሲል በአሁኑ ደቂቃ ተሰጥቶት ሳይሆን ቀደም ሲል በተናገረው ላይ ደነገጠ የሚል የለም፣ ጌታችን ደነገጠ አይልም የሚል ነገር ተናግሯል። እስኪ የጽሁፉን አውዱን እንመልከተው የሚለውን ማየት ነው የምፈልገው። ምክንያቱም እሱ ይመራናል፣ ደነገጠ ወይስ አልደነገጠም። ምን ይላል ቁጥር 51 ሲጀምር፣ ይህም ስም በተጠራ ጊዜ የፍጡራን መደንገጥ ይቅርና የፍጡራን መደንገጥ ይቅርና። ለምንድን ነው ፍጡራንን ያነሳው? ይቅርናስ ምን ማለት ነው? ይህንን ለአማርኛ ተናጋሪዎችና አንባቢዎች መናገር አስፈላጊ አይመስለኝም። ይቅርና የሁሉ ስልጣን በእጁ የተያዘ ልጇ መድኃኒታችን ኢየሱስ ክርስቶስ አጥውን በፊቱ አቁሞ የበቀሉን ፍርድ በገለጸ ጊዜ በአጣን ፊት ላይ በቃል ኪዳን ቀለም የተጻፈ የድንግልን ስም ሲጠራ ሰምቶ የአደባባዩን ፍርድ ትቶ በቸርነቱ በአጣን መፍረድን ይተዋል። ምን ማለት ነው? እዚህ ጋር የተነሱትን ሁለት ነገሮች ተመልከቱ። የትኛውን? የፍጡራን መደንገጥ ይቅርና። ቀጥሎ ያለው መልእክት አንተ በራስህ አታብራራው ይለኛል በኋላ እንጂ ፈጣሪን ከፍጡር ጋር አወዳድሮ አይደለም። ፍጡራኑ ፈጣሪው እንኳን ደነገጠ እያለን አይደለም። ምን ቅድም እሱ ደጋግሞ አንድ ነገር ሲነግረን ነበር፣ አውዳዊ ፍቺ ተጠቀሙ የሚል። እንግዲህ አውዱ የሚነግረን ይሄንን ነው። አይ ትሄድሻ፣ ተሳስተሃል። አውዱን በዚህ መንገድ አይደለም መረዳት ያለብህ ካልክ እንግዲህ እንድታሳየኝ አበረታታለሁ። ሌላ ጨረስኩኝ እንዴ? አቤል ደቂቃ ያለቀ ተሳስተሃል ካልከኝ ስላልክ ነው። አለ ደቂቃ ከአስራ ሶስት ነው የጀመረው፣ አንድ ደቂቃ ነው ያለው። እሺ እሺ። ሌላው ቁጥር 52 ላይ ያለውን አንሻ የሚለውን አውዳዊ ፍቻ አለው፣ አውዳዊ ፍቻ አለው፣ አውዳዊ ፍቻ አለው። ለምንድን ነው በዚህ መንገድ ብቻ የምትረዳው ኤርሚያስ የሚለውን ነገር ወንድማችን ይነግረን በቀደም ሲል ማለት ነው። ደጋግሞ ሞክሮ ነበረ ነገር ግን ደቂቃ በተሰጠው ሰዓትም ሆነ ቀደም ሲል ከኤርሚያስ ጋር ዲያሎግ ባደረጉበት ሰዓት ላይ አውዳዊ ፍቺውን አላስቀመጠም። ለዚህም መረጃ የሚሆነውን ነገር አልጠቀሰም እና አውዳዊ ፍቺ በማለት ብቻ እንዴት ነው ልቀበልህ የምችለው የሚለውን አነሳለሁ። ወደ ሌሎች ነገሮች እንዳልገባ፣ ሌሎች ነገሮችን እንትን እንዳልል ደቂቃ በተሰጠው ሰዓት ላይ ቅድም እንዳልኩትኝ ምንም ያስረዳን ነገር የለም፣ ምንም የነገረን ነገር የለም። እንደው ዝም ብሎ ሀሳቦችን ሲያነሳ ነው ምናልባት መግቢያውን እየሰራ ሰዓት ያለቀበት ይመስለኛል። አሁን ሁለት ነገሮችን እንዲይዝልኝ ይፈልጋለሁ። አሁንም ወደ እሱ ነው እየገፋ ያለሁትኝ እኔ ማውራት ስላልፈለግኩ፣ ምክንያቱም ለሙግት የሚሆን ነገር ወንድማችን አደራጅቶ ስላላቀረበ። አንደኛ የቁጥር 51ን አውድ ተመልክቶ ጌታችን አልደነገጠም የሚልበትን ያሳየን። ሁለተኛው ደግሞ ቁጥር 52 ላይ 16ቱን ሕግጋት በመፈጸም የእግዚአብሔር ባሪያዎች መሆንን አንሻ የሚለውን እሺ ያስረዳል። በቃ አመሰግናለሁ። እሺ ልቀጥል አቤላ። እሺ እሺ። አንደኛው ይህም ስም በተጠራ ጊዜ የፍጡራን መደንገጥ ይቅርና የሁሉ ስልጣን በእጁ የያዘ ልጇ መድኃኒታችን ኢየሱስ ክርስቶስ ኃጥኡን በፊቱ አቁሞ የበቀሉን ፍርድ በገለጸ ጊዜ በኃጥአን ፊት ላይ በቃል ኪዳን ቀለም የተጻፈ የድንግልን ስም ሲጠራ ሰምቶ የአደባባዩን ፍርድ ትቶ በቸርነቱ በኃጥአን መፍረድን ይተዋል። በቸርነቱ በኃጥአን መፍረድን ይተዋል። የዚህ ኮንቴክስቹዋል ሚኒንግ ያልኩት ለዛ ነው። የዚህ ዋና ኮንሰፕት ምንድን ነው? ለእመቤታችን ለቅድስት ድንግል ማርያም አሁን መጀመሪያ እንቀበላለን የሚለው ሌላ ፖይንት ነው። ቃል ኪዳን ገብቶላታል ወይ የሚለው ሌላ ፖይንት ነው፣ ሌላ ርዕስ ነው። ከሱ ቢነሳ ጥሩ ነበር። ስለዚህ እኛ በኦርቶዶክስ እምነት
አዋልድ መጽሐፍት አሉ። ስለዚህ የምንቀበለው ለእመቤታችን ኢየሱስ ክርስቶስ ቃል ኪዳን ገብቶላታል። ምን ብሏል? በስምሽ የለመነን ምራለው ብሏል። ስለዚህ ኃጢአተኛም ሆኖ ኃጢአትም ሰርቶ በድንግል ማርያም ስም የለመነ አንድ ሰው ሞቶ ወይም ደግሞ ለፍርድ ጊዜ ቢቀርብ ኢየሱስ ክርስቶስ ያንን የእመቤታችንን ምልጃ አይቶ ጽድቅን ይሰጠው ዘንድ ይችላል ነው ኮንሰፕቱ ዋናው፣ እንጂ ኢየሱስ ክርስቶስ ደንጋጭ ሆኖ ደነገጠ ሳይሆን፣ በእርግጥ ፍጡራን ደንግጠዋል። ፍጡራን መደንገጥ ብቻ ሳይሆን ኢየሱስ ክርስቶስ ደነገጠ። ያ ማለት አንተ የተረዳህበት አይ ቲንክ ቴዲ ወንድሜ ቴዲ የተረዳህበት የተረዳሁት አረዳድህም ፍጡራን እንኳን ሳይቀር ሲባል ዳት ሚንስ ኔክስት የሚመጣውም ሰው የግድ የሚደነግጥ ነው ለማለት ሳይሆን፣ እዚህ ጋር ፍጡራን ብቻ ሳይሆን ኢየሱስ ክርስቶስ እንኳ ምሕረት ያደርጋል ወይም ደግሞ የድንግልን በወርቅ የታተመው እንትን ባየ ጊዜ ምሕረትን ያደርጋል ይተዋል ኃጢአታችንን ነው። አሁን ኃጢአትን ስለ ድንግል ብሎ ይተዋል ሌላ ርዕስ ነው። ስለዚህ የዚህ ኮንሰፕት ኢየሱስ ክርስቶስ ይደነግጣል የሚልን ሳይሆን የሚያሳየው በቸርነቱ ኃጢአታችንን እንደሚተወልን በድንግል ማርያም ምልጃ ነው ኮንሰፕቱ። ይሄ የተዋህዶ ትምህርት ነው። ስለዚህ እንደዚህ ተደርጎ ተተርጉሞ ነው እኛ የሚገባንም። በሌላው ግን ለአንተ እንደዚህ ሌመን ሊትራሊ ስታነበው ይቅርና ስለሚል ድንጋጤን ነው። ቀጣይ የሚመጣው ነገር ደግሞ ድንጋጤን ነው፣ ወይም ከድንጋጤ የባሰ ነው የሚለውን ኮንሰፕት ይይዝልሃል። ሁለተኛው ላይ ደግሞ እንደኔ ያላችሁ ኃጥአን ወንድሞቼ ሆይ እንግዲህ ወዲህ 12ቱን ሕግጋት ለመፈጸም እግዚአብሔር ባሮች መሆን አንሻ የሚለውን አላብራራህም ነው ያለው። ይሄም ኮንቴክስቹዋሊ ነው። ማርያምን የያዘ ብያለሁ፣ እመቤታችንን የያዘ ክርስቶስን ይዟል። ምክንያቱም በዛ መልኩ ነው አስተምሮም አረዳዶ። ስለዚህ እመቤታችንን አንድ በእናንተ አንድ የምትሉት ነገር አለ እምነት ከስራ ጋር በሚል ጊዜ በሚል ክርክር ላይ ሰው ካመነ ስላመነ ብቻ ስራው ጥሩ ይሆናል እንደምትሉት ሪቨርስ ዌይ መጠቀም እንችላለን ይህን ሎጂክ። እመቤታችንን የተቀበለ ክርስቶስን ያልተቀበለ ሰው ሊኖር አይችልም እና በእመቤታችን ጥላ ስር እነዚህን ሕግጋቶች ሁሉ እንጠብቃለን ለማለት ነው እንጂ እነዛን ሕግጋቶች አለመጠበቅና መሻር፣ ነገር ግን እሱን ትቶ ለእመቤታችን ብቻ ባሪያ መሆን መንግስተ ሰማያትን ያስገባል ለማለት አይደለም። እመቤታችን ባሪያ ስትሆን የክርስቶስ ባሪያ መሆንን መጀመሪያ ማወቅና መረዳት አለብን። በሱ ባርነት ስር የእመቤታችንን አማላጅነት ተቀብለን መንግስተ ሰማያትን ስለምንገባ እመቤታችን ያለው ክርስቶስም አለው፣ ክርስቶስም ደግሞ ያለው እመቤታችንም አለው ነው። ሪቨርስ ወይ በዛ ነው አውዱ የተረዳሁት። እንግዲህ በእናንተ ደግሞ በዛኛው መውሰድ ትችላላችሁ። አመሰግናለሁ። ቴዲ ጨርሻለሁ። እንደው ሰበር ልግባና ነቢያ ቲንኪው ሰብስክራይብ ስላረገኝ ሰበር ልግባና ዜማ ቅድም ምናልክ ፍጡራኑ እንደሚደነግጡ ተስማማክ። ግን ጌታ ይደነግጣል ማለት ሳይሆን ስሟን በወርቃማ የተጻፈው ስሟን ሰምቶ ምሕረት ያደርጋል ቸርነት ያደርጋል ብለህ ተናገርክ። ግን እሱ ራሱ እንደሚደነግጥ ነው የተነገረው እንጂ አሁን አንተ እንዳልከው ምሕረት ያደርጋል ብቻ አይደለም። አዎ ምሕረት ያደርጋል። ምሕረት የሚያደርገው ግን በወርቃማ የተጻፈውን ስሟን ሲያይ ሲሰማ ነው ደንግጦ ምሕረት የሚያደርገው። ይህን ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ የሌለውን ባህሪ መስጠት ወይም የማርያምን ስም ከስሙ ማላቅ እሱን የሚያስደነግጥ ስም የእሷ ስም እንደሆነ ማሳየት ነው። ቀጥተኛ ከእግዚአብሔር ጋር የሆነ ከእግዚአብሔር ቃል ጋር የሚጋጭና የሚጣላ ተጻራሪ የሆነ ሀሳብ አለው እዚህ ጋር። ቴዲ መቀጠል ትችላለህ ወንድሜ። እሺ ቴንኪው አቤላ። እሺ ከመጀመሪያው ልጀምር። አቤላ ነካክቶታል። ፍጡራን ደንግጠዋል፣ ኢየሱስ ክርስቶስ ግን ምሕረት ያደርጋል። ይሄ ንጽጽሩ ትይዩ አይደለም። ለምንድነው ትይዩ ያልሆነው? እሱ ራሱ አንቀጹ የተቀመጠበትን እንመልከት። አንቀጹ የተቀመጠበትን ስንመለከት ንጽጽሩ ወንድማችን ዜማ ያነጻጸረበት ንጽጽር ትይዩ እንዳልሆነ ፓራለል እንዳልሆነ መረዳት እንችላለን። ለምንድን ነው ይሄንን የምለው? አንቀጹ ሲጀምር ይህም ስም የቱ ስም? ቀደም ሲል የሰፈረው ስም ማርያም የሚለው ስም በተጠራ ጊዜ ምን ይሆናል? የፍጡራን መደንገጥ አለ።
የፍጡራን መደንገጥ የታስቀምጦታል ከላይ አሁን ከላይ የፍጡራን መደንገጥ እየዘረዘረ ይመጣና በምን በምን አይነት መንገድ እንደሚደነግጡ ጭምር ማለት ነው የመላእክት ክንፋቸው ይረግባል የመሬት መንቀጥቀጥ ይፈጠራል መሰማይ ካልወለድ ካልወደኩ ካልወደኩ እነዚህ ነገሮች በሙሉ ይዘረዝርና አይደለም የፍጡራን መደንገጥ የሚል ነው የሚያስቀምጠው ለምን እንደዚህ አልክ ቴዲ እንደዚህ አልኩበትማ ምክንያት ይህም ስም በተጠራ ጊዜ የፍጡራን መደንገጥ ይቅርና ይሄ ይቅርና የምትሏ የሚቀጥለውን ብለን እንደንጠብቅ የሚያደርገን ነው ምን የፍጡራን መደንገጥ ይቅርና ምን የሁሉ ስልጣን በእጁ ያዘ ልጇ በሚል የፍጡራንና ፍጡራን የሚለው የተጠቀሰበትን ምክንያት ቀደም ሲል ነገር ያለው ከፈጣሪ ጋር ማነጻጸር ፈልጎ ነው ከማን ጋር ከጌታችን ከኢየሱስ ክርስቶስ ጋር ይሄ ከሰታል የሚለውን ያስቀምጥልናል እውነት ነው ወንድማችን እንዳለው በቸርነቱ በአጣለ መፍረድን ይተዋል ይላል ቀድም አቤል እንዳለው በቸርነቱ በአጣለ መፍረድን ይተው ለምንድን ነው ወንድሜ ሌማን ብሉኛልና ሌማን ባለው ቋንቋ ተጠቅሜ ለሐሳቡን ሳቀርበው በቸርነቱ በአጣለ መፍረድን ይተው ደንግጦ ነው ለምን አልክ በፍጡራን ላይ መደንገጥ ይቅርና እርሱ እንኳን ፍርዱን ይተዋል ምን ሆኖ ዊ እናቴ መቤቴ መጣሽ ብሎ ይቅርታ መቤቴ አልኩ እናቴ መጣሽ ብሎ አይደለም እሱን አይልም ያነጻጽ ንጽጽሩን ተመልከቱት በፓራራል ይሄደው ንጽጽሩን ተመልከቱት ሌላ ወደ ሁለተኛው ሊደቀው እንዳይሄድብኝ አንሻ የሚለውን ወንድማችን አውዳዊ ፍቺ አለው ብሎ ደጋግሞ ነግሮናል ነገር ግን አውዳዊ ፍቺ የሚለውን ለማሳየት በምን ሊፈታ እንደሚችል አልነገረንም በምን መንገድ ይብራራል የሚለውን አልነገረንም ስንት አይነት ፍቺዎች አሉት የሚለውን አልነገረንም እዚህ ቦታ ላይ ሲገባ እንዴት ብሎ መብራራት እንዳለበት አልነገረንም ለምን ሌላ ምንም ፍቺ ስለሌለው አውዳዊ ፍቺ የሚለው ከሱ ንግግር ያለፈ ነገር ስለአይደለ ማለት ነው ለምሳሌ በላ የሚለውን ባለ ሁለት ፊደል አንድ ቃል ብንወስድ በላ ብለን ልንለው እንችላለን በላ ብለን ልንለው እንችላለን በላ ተመገበ በላ ማይረባ መናኛ ይሄንንም ደግሞ እንደያገባቡ ብለን በምሳሌ በማብራራት ሰዎች እንዲረዱት ማድረግ እንችላለን ለምንድነው ዜማ ይሄንን ያላደረገው እኔ እንደውም ጠቁሚዋለሁ ቀርም ሲል በነበረው ንግግሬ ላይ ምን ብዬ ወንድማችን አውዳዊ ፍቺ ብሎናልና እዚህ ጋር አውዳዊ ፍቺውን ያሳየናል ብለን እንጠብቃለን ብዬ ጥቆማ አድርጌ ነበር እሱን እንዲያደርግ ነገር ግን ይሄንን ማድረግ አልቻለም ምክንያቱስ ስለሌለው ብዬ ነው የማምነው አይ አለኝ እኮ ቴዲሻ ብሎ ካለ ይሄው ማይኬን ላጥፋና እሱ ደግሞ ያስረዳል አመሰግናለሁ አቤላ በድጋሚ thank you ቴዲ ዘይማ መከተል ይችላል እሺ እኔ እንግዲህ እንዴት ክሊየር እንዳልሆነ አልገባኝም አሁን እንኳን የፍጡራን መደንገጥ ይቅርና ሲል ክርስቶስ ደነገጠ ብላችሁ ኢንፈር ለምን ይሄ ኢንፈረንስ ነው እኔ ባይዘይ ለማን አላልኩ ይቅርታ ካልኩ ላንደበቴ ቀደም ከባይሆን አስቀድሞ ከነበረው ከኤርሚያስ ጋር ጥሩ ስላልነበረ ነው እንጂ አንተን ለማን አላልኩም በጣም በትትና በጥሩ ነው የምታወራው እንደዚህ ሲሆን ደስ ይላል ማለት የተለያየ ኦፒኒየን ቢሆንም ሰው ሊማር እንትል ሊል ይችላል ዲስከሽናችሁ እንዲህ ሲሆን ጥሩ ነው አፕሪሺየት አረጋለሁ ይሄንንና ይሄ ምን ለማለት መሰለከ እኔ አሁን እንግዲህ አረዳዱ የተለያየ ሊሆን ይችላል እንኳን የፍጡራን መደንገጥ ይቅርና የክርስቶስ ምረት ወይም ደግሞ የክርስቶስ ፍርድን ጥሎ ቸርነት ማድረግ ከፍጡራን መደንገጥ ይበልጣል ነው እንጂ ክርስቶስ ደነገጠ ሳይሆን ምረትን ማድረግ ስሟን ባየ ጊዜ ወይም ደግሞ እመቤታችንን ምልጃ ያ ሰው በእመቤታችን ምልጃ ዲቴሉን ነው እንግዲህ በእመቤታችን ምልጃ የተጠቀመ ሰው ከሆነ ያንን ነገር ክርስቶስ ባየ ጊዜ ፍርድን እንኳን በቸርነቱ ይተዋል ስለዚህ ይሄንን ፍርድን መተው ከሰው መደንገጥ ይበልጣል ከመላእክት መደንገጥ ይበልጣል ደነገጠ ማለት ግን አይደለም ደነገጠ ለማለት ሳይሆን እሱ ይቅር ባይነቱ ይቅር ማለቱ ይደንቃል ከነሱ ከፍጡራን መደንገጥ የሚለው ነው እንጂ ኢምፕላይ የሚያደርገው ክርስቶስ ልክ እንደሆነ ነገር ደንግጦ እንትኑን ትቶ ሁላ ተነስተው ኤርሚያስ እንዳለው አይደለም በዚህ ተረዱ ወንድሞቼ ማለት አሁን
بأرثوذكس أمنات وسط يعلون أستمركونا بزي ملكو تردوت إنان تدامو مسافون لترالي ستانا بوتي ميسات أحجو مينين جاكا هنا يا رونغنو إنيام ممنو ميكتلو ممن بزا ملكو كتردى رونغنو بنان تملكو تردتو ميتا قبروكو هنا يا مستقاكال اللبت كريستوس يسوس كريستوس يسوس يا مريم سمسي ترى ሚያስደነግጠውም ነገር የለም ሚደነግጥበትም ነገር የለም በዚህ ከተመለሰላችሁ ወይ ካልተመለሰ ከዚህ በላይ መሰጠው ምላሽ ስለሌለ ጉንጭ ማልፋት ነው የሚሆነው በዚህ ብናልፈው ልዩነቱም ካለ በልዩነትም ይዛለ እሺ አመሰግናለሁ ጨርሻለሁ እኔ እንደሚመስለኝ ከሆነ ከልዩነት ያልፋል አሁን የሁለት ጎራ ልዩነት ሳይሆን የህይወትና የሞት አይነት ትምርት ነው አንደኛ መልአክ ይደነግጣሉ ይያልከ ነው ስቀድም ቃል በቃል ስትናገር የሰሞክ ነገር አለ መልአክ ይደነግጣሉ መልአክ የቱ ጋር እንደሚደነግጡ መጽሐፍ ቅዱስ አንጻር ብታሳየን ጥሩ ነው አሁን እዚህ ጋር ማርያምን ለማጉላት የተጠቀመው ቃል እነ ሚካኤልን እነ ገብርኤልን ደግሞ ያላቸውን ክብር ይነካል በራሷ በቤተ ክርስቲያኒቷ ትምህርት መሰረት መላእክት ከደነገጡ ታዲያውን መላእክት የቱ ጋር እንደሚደነግጡ አንድ እግዚአብሔር ቃል ጠቅሰ ብታሳየን መላእክት ለማን እንደሚደነግጡ ብታሳየን ደስ ይለና ሌላ ተንጣው ክንፋቸው ይረግፋል ደግሞ ይላል ይረግፋል ላባቸውና መላእክትን የወፍ አይነት ዝርያ የሰጣቸው ንግግር ነው ያለው አሁን ከነገረ መላእክ አንጻር መላእክትን سنመለከት እንደዚህ አይነት ትምርት በመላእክት ዙሪያ ላይ መጽሐፍ ቅዱስ አይሰጥም ላባቸው የሚረግፍ ደግሞ የሚደነግጡ መላእክቶች የሉ ቀጥሎ ደግሞ አያያጅ ቃል ነው የሚጠቀመው መጽሐፍ አንተ እንደምትለው እንዶ አማርኛ በደንብ ሁለታችን ምን እናገራለን በያስባለ ቴዳ የደግማን ብበው ስለፍራት የተጠቀሰው ደግማን ብብልንማ ስለፍራት የተጠቀሰው ቴዳ ቁጥር 51 ማለት ቁጥር 51 ፈሩ ፍጥረት ፈራ ሚለው ፍጥረቱ ከሆነ ከላይ ነው መጀመሪያ ያለብኝ አምላክን በወለደች በድንጋሌ ስጋ በድንጋሌ ነፍስ ጸነች ክብርት መቤታችን ስጦታ በሚሆን የማህፀኗን ፍሬ ነው ወዳጆቿም የምትሆኑ ደስ የሚያሰኝ ድንቅ ኪዳን ቸርነቷን በጎነቷን ያዘ ጌታ በሰማይና በምድር ያለ ሁሉ ስሟን በመጥራት ይድን ዘንድ የሰጣትንም ድንቅ የሚሆን መሐላታዩ ዘንድ ነው በጎ ስራን ሳይሰሩ ህግጋትን ሳይጠብቁ መዳን የሱ ፍርድ ምን ይላል ያኛው ቃል ራስን ጀምር ተዳይ ስሟን በመጥራት የሚለው አሳ እሺ አምላክን ይወደድ በድንጋሌ ስጋ የጸናች ክብርት መቤታችን ስም ይችናት በተጠራም ጊዜ የሰማያት ጽናታቸው የምድር ግዘፍ እስከ ሲኦል መሰረት ድረስ ይናወጣል ቀጣን ነፋስ ባናወጣው ጊዜ እንዲረግፍ የመላእክት ክንፋቸው በመደንገጽ ልርገፍ ይላል ይህም ስም በተጠራ ጊዜ የፍጡራን መደንገጽ ይቀርና የሁሉ ስልጣን በእጁ የያዘ ልጇ መድኃኒታችን ኢየሱስ ክርስቶስ አጥኡን በፊቱ አቆሞ የበቀሉን ፍርድ በገለጸ ጊዜ በአጣም ፊት ላይ በቃል ኪዳን ቀለም የተጻፈ የድንግልን ስም ሲጠራ ሰምቶ ያደባባዩን ፍርድ ትቶ በቸርነቱ መፍረድን ይተዋል ይሄ ነው ያለ አንደኛ ከእግዚአብሔር አለመለወጥ አንጻር ለምሳሌ የመቤታችንን ስም የሚጠራ ሁሉ ይድናል የሚል ሐሳብ አለ ይሄንን ቃል በቃል ለኢየሱስ ክርስቶስ ሐዋርያው ቅዱስ ጳውሎስ ሲጠቀም ታያለህ የጌታ ኢየሱስ ክርስቶስን ስም የሚጠራ ሁሉ ይድናል ይላል ቃሉ ማለት ነው አሁን ስሟ ሲጠራ ምንድንባት ከሆነች የምታድን ከሆነች የኢየሱስን ቦታ የተካች ማርያም ነው በዚህ መጽሐፍ ውስጥ እናገኝ ትውልድ የክርስቶስን ስም ሲጠራ የሚድ ነው ከሲኦል ነው ከገሃነም ነው ከዘላለም ሞት ነው ከኃጢአት ነው የሚድ ነው እንደምትለው ደግሞ የሷ ስም ሲጠራ ደግሞ እስከ ሲኦል ድረስ ድንጋጤ እንደሚሆን ይናገራል ከዛ አያያዥ ቃል ይጠቀምና እንኳን የፍጡራን መደንገጥ ይቀርና እሱ ሐሳብ ሲቀይርና ሐሳቡን ሲቀይር ሊፈርድ ያለው ጌታ ምህረት ሲያደርግና ያለን የሷ ስም ሲጠራ ማለት ስለዚህ የማይለዋወጥ ጌታ መሆኑን በሰማይ አማካሪ የሌለው አምላክ መሆኑን ሙሉ ለሙሉ ከእግዚአብሔር ቃል አንጻር ተጻራሪ የሆነ ሐሳብ ነው ያለው
ስለዚህ አሁን የማርያምን ስም የሚጠራ እንደሚድን የሚያሳይ እንደው የእግዚአብሔር ቃል ክፍል ካለክ እቺ ንገረና ስለቸኮልክ ትወጣለህ። ሌላ ወንድሞች ካሉ እንተካና ከነሱ ጋር እናወራለን። እንደው የማርያምን ስም የሚጠራ ይድናል የሚለው ሐሳብ የኢየሱስን ስም የሚጠራ ይድናል ከሚለው የእግዚአብሔር ቃል ጋር አይጋጭም? ይሄን ምን ትላለህ? ماشي ሁለቱ የተለያየ ነገር ነው። ኢየሱስ ክርስቶስን ስም የጠራ ይድናል የሚለውና የእመቤታችን የቅድስት ድንግል ማርያም ስም የጠራ ይድናል የሚለው ኮምፕሊትሊ ኢኩቪቫለንት አይደለም። እንግዲህ ከላይ ከማንበብ ሲጀምሩ እንደጀመራችሁት ስለተገባላት ቃል ኪዳን ነው። ስለዚህ እመቤታችን ቃል ኪዳን ተሰጥቷታል። አሁን ቃል ኪዳን ተሰጥቷታል አልተሰጣትም በነገራችን ላይ ለመወያየትም በጣም ሂውጅ ጋፕ አለ። የእናንተ ያው የፕሮቴስታንት እምነት እኔም ነበርኩ 66ቱን ነው የምትቀበሉት። ከዛ ውጪ አዋልድ የለም፣ ታሪክ ሂስትሪ የለም። ሰማዕት የሚባል አሉ፣ ግን ሰማዕታት እስካሁንም የምናውቃቸው አባቶች አሉ። እኔም የማውቃቸው ጥሩ ትልልቅ ወንጌላውያን አሉ፣ ብዙ ነገር እንትን ያሉ የእነሱም ሂስትሪ ተጽፎ ታምራት የሚያደርጉ አሁንም ቢሆን ነቢያት ይኖራሉ። እናንተ ጋር ሐሰተኛም ይኖራል እውነተኛም ሊኖር ይችላል። እንግዲህ እንደምነው እናንተ አንተ ስታወራ እኮ ያው ሁሉንም ኦል ራውንድ ብለህ ነው መጨረሻ ላይ የመጣው እና ወደ ፖይንቴ ልመጣ ነው። እኔ እዚሁ ገድሉ ላይ ብቻ ነው ያወራሁት አባይ፣ ስለ ኦርቶዶክስ ምናምን አላወራሁም፣ ስለ ቅባ ቅዱስ አላወራሁም፣ ስለምንም አላወራሁም፣ ስለ ቤተክርስቲያን አሰራር፣ ስለ ፓትሪያርክ አላወራሁም። እኔ የተጻፈውን ብቻ ነው ያወራሁት። አንተም እንደዛ ብታደርግ ደስ ይለኛል፣ እንደኔ ማለት ነው። እሺ እሺ ወንድሜ። ስለዚህ ዋናው ፖይንት ምንድን ነው እንድትረዱኝ ወይም ደግሞ ሌሎችም እንዲረዱ የምፈልገው እመቤታችን ቅድስት ድንግል ማርያም ክብሯ ለመግለጽ የመላእክቱ ላባ ልርገፍ ይላል እንጂ ረገፈ አይልም። አንደኛ አገላለጽም ቢስተካከል ረገፉ እንደዚህ ሆኑ አይልም። ያ ማለት ብሔላዊ ንግግር ነው፣ ክብሯን ለመግለጽ የተጠቀሙበት ነው። ስለዚህ መላእክት እንኳን እጅግ በጣም ያከብሯታል፣ ሰዎች ያከብሯታል፣ መላእክት ያከብሯታል። ከእንደገና ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ትልቅ ቃል ኪዳንን ሰጥቷታል። በስሟ የለመነ አይደለም በሷ በሐዋርያቱም በቅዱሳኑም ስም ውሃን ያጠጣ እንኳን በሰማይ ቦታ እንደሚኖረው ኢየሱስ ክርስቶስ ይናገራል። ስለዚህ እኛ የዚህ ተጠቃሚ ነን ብለን እናምናለን። የማርያምን ስም ስንጠራ ኢየሱስ ክርስቶስ እንዲምረን፣ ኢየሱስ ክርስቶስ ይቅርታን እንዲያደርግልን ነው። ኢየሱስ ክርስቶስን ስም ደግሞ ከመከራ እንግዲህ ከመከራ ነው፣ ከሲኦል። ታዲያ ይኸው የጌታን ስም የሚጠራ ይድናል የሚለውን እኮ ሀሳብ ያዘ ማለት ነው። ከሲኦል ካደ የማርያም ስም እውነት ነው። አሁን የጌታን ስም የሚጠራ ለዚህ የእግዚአብሔር ቃል ማስረጃ አምጣልን። ምንም ችግር የለም። ከሰማንያ አሐዱም ሄደ ጠቅሰ አምጣልን። ሰማንያ አሐዱ መጽሐፍ የያዙ ወንድሞች ስላሉ ከዛ ውስጥ ያዩላል እስኪ አይ ነገርኩ እኮ ለእመቤታችን የተሰጣትን ቃል ኪዳን መጽሐፍ ቅዱስ ላይ አታገኘው። ስለዚህ መጽሐፍ ቅዱስ ላይ አላገኘኸውም ማለት ደግሞ ያኛው እንትን ሮንግ ነው ብለህ ስለምታስብ፣ ቱ ዘ ኦፖዚት ሳይድ ያለው ማህበረሰብ ሮንግ ነው ብለህ ስለምታስብ ተአምራቷን ካልተ ወይም ደግሞ ተአምራቷን ለመቀበል መጀመሪያ ቃል ኪዳን ተገብቶላታል። ቃል ኪዳኗ ላይ ደግሞ አግሪ ስለማናረግ እናንተ መጽሐፉ የላችሁም፣ እኛ መጽሐፉ አለን። ያ መጽሐፍ ሮንግ ነው ብላችሁ ታምናላችሁ። የእግዚአብሔርን ክብር ሸፍኗል የምንለው መጽሐፍ ቅዱስ ላይ ቃል በቃል የተጻፈን የእግዚአብሔርን ቃል ሀሳብ ስም ቀይሮ መጽሐፉ ይጠቀማል። ለምሳሌ የጌታን ስም የሚጠራ ይድናል የሚለው የእግዚአብሔር ቃል ነው። ከተአምረ ማርያም በፊት የተጻፈ የሮሜ መልእክት ላይ ነው፣ ምዕራፍ 10 ላይ ጳውሎስ እንደዚህ የሚለው። አሁን ያንኑ ቃል በቃል የዚህ የተአምረ ማርያም ጸሐፊ ወሰዳትና ይድናል፣ ስም የሚጠራ ይድናል የሚለውን ሀሳብ ወሰድና የጌታን ስም የሚጠራ የሚለውን ቆረጣትና የማርያም ስም በሚል ተክቶ ነው ያወራው። ከእግዚአብሔር ቃል ጋር ይጋጫል ስንል ለኢየሱስ ክርስቶስ የተሰጠውን
የክብር ቃል ስሙን ፍቆ ስሙን ሽሮ ነው የራሱን ሐሳብ የከተተው በመጽሐፍ መቼ መጽሐፍ ቅዱስ ይቀድማል ከተአምረ ማርያም ሶ የተወሰደው ሐሳቡ ከእግዚአብሔር ቃልነት ውስጥ ነው ለዚህ የሚጋጨው ደግሞ ከእግዚአብሔር ቃል ጋር ነው ያለው ለዚህ ይሄኛው ነገር የሚጋጨው ከእግዚአብሔር ቃል ከሆነ የተወሰደው የጌታ ስም ከሆነ የተደመሰሰው የማርያም ስም ከሆነ በመጥቁ የገባው የእግዚአብሔርን ክብር መጽሐፉ ጋር ነው ያልኩ አሁን ከመጽሐፍ ቅዱስ ጋር ይገናኝም ብለኛል ቀጥታ ግን ቃል በቃል መጽሐፉ ከመጽሐፍ ቅዱስ ቃላቶች እየተዋሰ እየጻፈ ተረድቻለሁ ከተረዳኸኝ ከእግዚአብሔር ቃል ጋር አስታርቀው አስማማው ማለቴን አትጥለው ምክንያቱም ከእግዚአብሔር ቃል ውስጥ ያለ ዘርቷል መጽሐፉ አልጠላውም ጥሩ ነው አልጠላውም ለዚህ ተመሳሳይ የሆነ ምሳሌ እሰጣለሁ ለምሳሌ ኢየሱስ ክርስቶስ የዓለም ብርሃን ነው ብዙ ቦታ የዓለም ብርሃን መሆኑን ይገልጻል እሱ ደግሞ መልሶ ደቀ መዛሙርቱን እናንተ የዓለም ብርሃን ናችሁ ይላል ኢየሱስ ክርስቶስ ወይ እግዚአብሔር አብ ወልድ መንፈስ ቅዱስ አምላክ ነው እንደገና ደግሞ በቸርነቱ ይሄን ቃል ያለበት ተነግረኛለህ ቃሉ ያለበት የዓለም ብርሃን ናችሁ ይላል እናንተ ዓለም ብርሃን ናችሁ አይ አሁን አላስተውሰውም ግን ሜቢ ኢንቦክስ አረጋግልሃለሁ እናንተ ዓለም ብርሃን ናችሁ የሚለውን እንትን ለላ ችግር የለም ሁለተኛ ኢየሱስ ክርስቶስ ፍርድን ለጴጥሮስ አንተ በመድር ያሰርከው በሰማይም ታሰር ይሆናል ምሳሌ ነው ነገር አዳም ዘኛ ማቴዎስ ምዕራፍ 5 ላይ ነው ይሄ ቃል ያለው ማቴዎስ ምዕራፍ 5 ላይ ነው እግዚአብሔር ቃል ያለው አንተ የጌታ ስም የሚጠራ እርሱ ይድናል የሚለውን ቃል ኖርማልና ተራ ልታደርገው እኔ የዓለም ብርሃን ነኝ ያለውን ጌታ መልሶ ደግሞ ለደቀ መዛሙርቱ እናንተ የዓለም ብርሃን ናችሁ ያለውን ቃል ጋር አነካክተከው ይሄ የማርያምን ስም የሚጠራ ይድናል ለሚለው ኑፋቄ ማስተባበያ ልታደርገው ነገር ግን እኔ ወን ካንደ ነገር እኮ ድንገር ስትሮንግ ስለሆነብኝ ነው ፖላይት ነበር ማለት ኑፋቄ ምናምን ከመትለው ኦፒኒየን አሁን አንተ ለምን እንደምል ተጠይቀኛል ኑፋቄ ስል እንዳይከፋት አንተ ኑፋቄ አለልማ እሺ ከተ ለምን በትል ችግር የለውም ከሆነ እኔ ድንገር ካሁን ጹ የመልእክቱን ዋና ሐሳብ ብርሃን ናችሁ አለበት ይወልክ መጽሐፉ የሚለው ምዕራፍ 5 ከቁጥር 13 ጀምሮ አነብላለሁ ብርሃን ከማለቱ በፊት ጨው ናችሁ ይላል እናንተ ምድር ጨው ናችሁ ጨው አልጫ ቢሆን ግን ምን ይጣፍጣል ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም ቁጥር 14 እናንተ የዓለም ብርሃን ናችሁ በተራራ ላይ ያለች ከተማ ልትሰወር አይቻላትም መብራትን ከእንቅበታች አይደለም እንጂ በመቅረዝ ላይ ያኖሩታል በቤት ላሉት ሁሉ ይበራል ምን ይያለ ነው ብርሃን ናችሁ ይልና ስለ ብርሃን ይነግራቸዋል ከእንቅበታች አይገባም ብርሃን አይደበቅም ይልቁንም እቤት ውስጥ ላሉ ሰዎች ሁሉ እንዲበራ መቅረዝ ላይ ያደርጉታል ከፍ ብሎ እንዲታይማ እንዲያበራ ከዚህ ይላል ቁጥር 16 ላይ በመቅረዝ ላይ መብራት እንዳለበት መብራት ይነግራቸውና እናንተ ያለም ብርሃን ካላችሁ በኋላ ከፍ ብላችሁ መብራት አለበት ካላችሁ በኋላ ቀጥሎ በምን መንገድ ብርሃንነታቸውን እንደሚያሳዩ ይናገራል ከዛስ ቁጥር 15 ቁጥር 16 መልካሙን ስራችሁን አይተው በሰማይ ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ብርሃናችሁ ተብሎ የተጠቀሰበት ዋናው ሐሳብ ምንድነው ያለ ነው እናንተ ልክ እንደኔ አይነት ብርሃናችሁ ያለ ሳይሆን እናንተ እኔን ታሳያላችሁ ያለ ነው መልካሙ ስራችሁ አባታችሁን ያሳያል ያለ ነው እንጂ እናንተ ትታዩበታላችሁ ያለ አይደለም አሁን ስለ ብርሃን ሲናገር እዚህ ጋር በመልካም ስራችሁ በኩል እግዚአብሔር ይታያል ያለ ነው ለሰዎች አብሩ ማንን እግዚአብሔርን አብሩ ያለ ነው አሁን እዚህ ጋር ታምረ ማርያም ላይ ግን እየተጠቀሰ ያለው ስለማብራት አምላክን ስለማሳየት ሳይሆን የሷስም እንደሚያድን ነው እየተነገረ ያለው የሷስም የማን የማርያም ስም ከምንድን ነው የሚያድነው የሷን ስም የሚጠራ ይድናል ይላል
ايه ደግሞ ቀጥታ አሁን አንተ ካነጻጸርከው ጋር ኢየሱስ ብርሃን ነው እናንተ ያለ ብርሃናችሁ ከሚለው ንጽጽር ጋር አያያዝ ምንም ግንኙነትም ስምምነትም የሌለው ነገር ነው የተቀሰከው የጌታን ስም የሚጠራ ይድናል ብሎ የእግዚአብሔር ቃል የጳውሎስን ስም የሚጠራ ይድናል ብሎ ግን አይደግሙ ማሳብ ከዛስ የጴጥሮስን ስም የሚጠራ ይድናል ብሎ አይደግሙ እንደውም መጽሐፍ ቅዱስ ሲዘጋው ስለ ስም ካወራክ ምዕራፍ 2 ፊልጵስዩስ ላይ ያለ ልክ ዝቅዝቅ አለ በመስሉ እንደ ሰው ተገኘ የባሪያንም መልክ ያዘ ለሞትም ይኸውም ለመስቀል ሞት እንኳን የታዘዘው ሆነ ይልና በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው ከስምም ሁሉ በላይ ያለውን ስም ሰጠው ይላል አይ የተሰጠው ስም ፊልጵስዩስ ምዕራፍ 2 የሚነግረን ከስም ሁሉ በላይ ያለውን ስም የያዘው የጌታ ስም በምን ምክንያት ነው ያለ ልክ ዝቅዝቅ ስላለ መከራ ስለተቀበለ ከስም ሁሉ በላይ ያለውን ስም ሰጠው በዚህም ስም አለ በሰማይ በምድር ከምድር በታች ያለው ሁሉ ጉልበት ሁሉ ለጌታ ይንበረከክ ዘንድ ምላስም ሁሉ ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው አለ አለቀ የእግዚአብሔር ቃል ሐሳብ ከስም ሁሉ በላይ ያለ ስም ሰዎች ሁሉ ቢጠሩት የሚያድን ስም የጌታ ስም እንደሆነ ተናግሮ ዘግቶታል ይሄንን ለማንም ጻድቅ ለማንም ቅዱስ ለማንም ሰው ሼር አያደርግ ይሄንን ጉዳይ ታምረ ማርያም ላይ ግን በድፍረት የማርያምን ስም የሚጠራ ይድናል ይላል ይሄ ከእግዚአብሔር ቃል ጋር ይጣላል ይያልኩ ነው አንተ የምትጠቅስባቸው የምትሸሸግባቸው ጥቅሶች ግን ፍጹም የታምረ ማርያምን የማርያም ስም የሚጠራ ይድናል የሚለውን ሐሳብ ማስተባበያ ሆኖ ለመቅረብ ምንም አቅምም የላቸው መብትም የላቸው ነው ምልክ እንደ እግዚአብሔር ቃል ሌላ ሐሳብ ካለ ግን መስጠት ይችላል እሺ አይ ትርጉሙን ጥሩ አርገ ተርጉመከዋል እናንተ ያለም ብርሃናችሁ ሲል ምን ማለት እንደፈለገ አግር ያረጋለው ሐሳብ ትክክል ነው እኔ ግን ያመጣሁት ያንን እንደ ምሳሌ ተጠቀምኩት ያንተ ልክ አንተ እንዳብራራው ሌላው ሰው ከተረዳ ያ ማለት እኔ ዓለም ብርሃን ነኝ ብሎ ክርስቶስ ከእንደገና ደግሞ ደቀመዛሙርቱን እናንተ የዓለም ብርሃን ናችሁ ሲል እኩል ናቸው ዓለም ማለት መሆኑን ማብራራት ደስ ብሎኛል ያ ማለት አንድ ተርም መጽሐፍ ቅዱስ ላይ ብርሃን ነኝ ስላለ ሌሎችን ደግሞ ብርሃን ናችሁ ስላለ እኩል መለኮት ሆኑ ማለት አይደለም ስለዚህ ልክ እንደዛው የኢየሱስ ክርስቶስን ስም የጠራ ይድናል ሲልና ማርያምን የጠራ በማርያም የለመነ ይድናል ሲል የለመነ አይደለም የጠራ ይሁን አው የማርያም የማርያምን ስም የጠራ ማለት በነገራችን ላይ የለመነ ማለት ነው ሌላ ምንም አይደለም ማርያም አሁን እኛ ጸሎትም ስንጸልይ በእንተክስተ ማርያም ማረነ ክርስቶስ እንደላለን ስለ ድንግል ማርያም ብለ ማረን ነው ማርያም ማርያም የሚለው እንትን ልመናል ምልጃን ነው ሌላ ምንም ነገር የለው ስለዚህ ኢኩቫለንት አይደለም ለማለት ነው ልክ እዛ ጋር የተጠቀሰው መጽሐፍ ቅዱስ ባይብል ላይ የተጠቀሰው ሁለቱ ተመሳሳይ ቃላቶች ለመለኮት ለአምላክም ለሰውም ተጠቅሞታል ለሰው ሲጠቀመው ሌላ ትርጉም ነው ያለው ስለዚህ ለማርያምም ሲጠቀመው እዚህ ጋር የአዳማዊ ኃጢያትን ወይም እሱ ሌላ ርስ ነው የሚሆነው ስለምልጃ ነው ባጭው የመቤታችንን ስም ጠርተን መዳን እንደምንችል ለማጠየቅ ነው ነገር ግን ያ ማለት ልክ ከክርስቶስ ስም እኩል ስም ነው ለማለት አይደለም ልክ እናንተ ያለም ብርሃን ናችሁ ሲባል ያው ክርስቶስም ብርሃን የተባለው ጨለማውን ዓለም ስለዳነ ነው ሁለተኛ እነሱም ደግሞ ብርሃን ናቸው የተባሉት ወንጌልን ስለሚያስተምሩ ጨለማው ውስጥ ያሉትን ሰዎች ወደ ብርሃን እንዲወጡ ስለሚያስተምሩ ነው አንተ ማስተምሮ እንግዲህ ለነት የለንም በዚህ ያልኩ ማርያም ክርስቶስ ጋር እኩል ዓለማውን እኩል ዓለማው ነው ከክርስቶስ የተነገረው እኩል ዓለማውን ከዛው ከታምረ ማርያም አሳየኝ የክርስቶስ የማርያም ስም የሚጠራ ይድናል የሚለውና የክርስቶስን ስም የሚጠራ ይድናል ከሚለው ጋር እኩል አይደለም ካልከኝ እኩል አይደለም የሚለውን ከዛው ከታምረ ማርያም አሳየኝ ይቅርታ አሁን እኩል አይደለም ተብሎ እንዲጻፍ ማለት ላይክ የማርያም ስም የጠራ እኩል አይደለም ማለት እንዴት ነው አቡና መጣው አርጉመንት መልሰ ልትጠቀም ፈልክ ይቅርታ አቡናዬ አንድ ቆይ እንተለባለ አንዴ ታወራዋለህ ካንተ ከኑም አለ እሰጣቸዋለሁ ይሄኛው ሐሳብ ላይ ግን የማርያምን ስም የሚጠራ ይድናል የሚለውን ሐሳብ ከታች ራሱ ታምረ ማርያም ራሱ ቃል በቃል ሲያብራራው
ጌታ ሊፈርድ ያለውን ፍርድ በሰማይ ነው እንግዲህ በምድር ላይ አይደለም ጉዳዩ ሊፈርድ ያለውን ፍርድ ትቶ ምህረት ያደርግላቸዋል ይላል ስለዚህ ከሲኦል ያድናል ነው እየተባለ ስሙ ልክ እንደ ኢየሱስ ስም አሁን እኩል አይደለም የሚል ምንም አይነት መነጋገሪያ ሐሳብ ማምጣት ማቅረብ አትችልም እኩል ሆኗል ስሙን የሚጠራ ይድናል ከየት ብለን ግራ እንዳይገባን ደግሞ ጌታም ፍጥረታት ይደነግጣሉ በወቅ ተጻፈ ስሙን ሲሰሙ ሌሎችም ደግሞ ጌታም ደግሞ እንኳን ፍጥረታት ራሱ ጌታም ደግሞ ፍርዱን ይቀይራል ፍርድ ይተዋል ያለን ነው መጽሐፉ ምን የምን ፍርድ ነው የሚተው የሞትና የህይወትን ፍርድ ነው የሚተው መጽሐፉ የሚለን ስለዚህ ከጌታ ቃል እኩል ነው ጉዳዩ የተጠቀሰው ይሰማል አሁን አሁን ስለዚህ ከጌታ እኩል የተጠቀሰው የሚለውን አስፈረልኝና እሱን አስረልኝ እሺ እኩል አይደለም እኩል ነው ብለ ማሰብ ትችላለ ወይም ኢንተርፕሬት ማድረግ ትችላለ ቅድም ምሳሌ አናሎጂ ሰጥቻለሁ መጽሐፍ ቅዱስ ነው ከመጽሐፍ ቅዱስ ነው ወጭግሪ ለማርጊመንት ነው ይወልክ ነው እኮ ታምረ ማርያም ላይ እኮ ይላል እኔ መሽካል አልካድኩም ቃል በቃልም አንብበልኛል ተስማምቻለሁ ይሄንን ግን ኢንተርፕሬት እናረግ የክርስቶስ ስም የሚለውን ስም ከማርያም ስም እኩል በማድረግ ሳይሆን ኢየሱስ ክርስቶስ ቃል ኪዳን ስለገባላት ስምሽን አሁን ቃል ኪዳን ገብቶላታል ሌላ ራስ ነው አሁን ያንን ራስ ተነስተው ቢሆን መጀመሪያ እነዚህ ነገር አለ ወይ የሚለው ተረት ነው ወይ የሚልም የተለያየ ማህበረሰብ ስላለ ከዛኛው ወገን እሱን አግሪሳ እናረግ እኛ አሁን ምንድነው መሰለክ ቤዚክ ኮንሰፕቱ ኤኒዌይስ መጨረሻ ንግግሬ ነው የሚሆነው ለመመታችን ቃል ኪዳን ገብቶላታል እግዚአብሔር በሷ ምረትን እንደሚያደርግ በእናንተ በፕሮቴስታንት እምነት ደግሞ ያው ወደ ማማለድ ወደ ምናምኑ ሲመጣ ልዩነት ስላለ ማለት ነው ሶ የመመታችንን ስም እኛ እንደምልጃ እንጠቀማለን የክርስቶስ ኢየሱስ ስም ግን ኃጢያትን ሁሉ የሚደመስስ ከስም ሁሉ በላይ መሆኑን ማንም ኦርቶዶክስ ሚክር ካለ በመቤታችን ስም የሚተካ አለ ይሄ ሮንግ የሆነ አስተምሮ ነው ተቀባይነትም የለው ስለዚህ አገላለጾቹ ልክ እዛ ጋር እናንተ የዓለም ብርሃን እኔ የዓለም ብርሃን ነኝ ወይም ደግሞ ሙሴን አምላክ አድርጌ ሾም ያለው ሲል አምላክ ሆነ ወይም መለኮት ሆነ ማለት እንዳለ መሆኑ መጠን ልክ እንደዚህ ሁሉ መቤታችንን በመልጃ በተሰጣት ቃል ኪዳን የቃል ኪዳን እንዴት ገባላት ቃል ኪዳን ለቅዱሳን ይገባል ወይ ተቀይራለች ፍርድ ሊሰጥባቸው የምትሰዎች ፍርድ ታስቀይራለች ያለ That is the point አቤላ መጽሐፍ ቅዱስ እኮ ሰምቻለሁ የለውም እኮ የተጻፈው ነው ተቀበል ሰምቻለሁ በደንብ ተረድቻለሁ አቤላ ሰማይ ግን አሁንም እየካድከው ነው እንደምይ የካድኩ አይደለም ማለት አሁን አናሎጂ እኮ ሰጣውክ ይልቅ ሙሴን አምላክ አርጎ ሲሾም ምን እንዲያረጋው ነው ለማይገናኝ አሁን በጣም ብዙ ጊዜ የምትጨገሩ ለምን ነው ማይገናኝ በጣም ብዙ ጊዜ የምትጨገሩት ምን መሰላችሁ ገላቶቹ ለሚሰሩት ስህተት የማይመስል ነገር ከእግዚአብሔር ቃል ላይ በውጭ አጫጭ አምጥታችሁ ለምስክርነት ማቆም ትፈልጋለህ አሁን ግሩፕ ያረጋውና ይሄው ግሩፕ አርጋህ እየተናገርክ ነው ነው አግሩፕማ ነው ታቹ ወደዛ ይሄው ወደዛ የምትገባ ከሆነ እስካሁን በትትና በጣም ላይክ እንትን ነው እያነሳን ያለ ነው መጽሐፍ ቅዱስ አላነሳህም ለምትለው አንስቼ ራስ አብራራህልኝ አይደል ወይ ትትና ማለት የውሸት ለሰው መናገር አይደለም አሁንም በትትና ነው እውነቱን እየነገርኩ ያለው በልቤ ውስጥ ምንም ትዕቢት የለም አንተንም
أي بوتشكاشو أتمالت باتلو بقى عند زيانة تكسس تكسس على شو عند أنا بوتها تلا على شو بتل يعني نزار هذي بوتشكاشو كذا نشيل የእግዚአብሔር ቃልን እየተጋጁ ያሉትን መጽሐፍቶች የማይመስል በማይመስል መንገድ ከእግዚአብሔር ቃል ጋር ለማስታረቅ ባልተጻፈበት አውድ አምጥታችሁ የእግዚአብሔርን ቃል ልትተረጉሙ ትፈልጋላችሁ። ይሄ ነው ችግሩ። አሁን አንተ ቀድም እኮ የዓለም ብርሃን ናችሁ የሚለውን ሐሳብ እኮ አመጣከው በማይመስል መንገድ ማለት ነው። አይ ላንተ ነው የማይመስለው ወንድሜ። እኔ እኩል ተጠቀሰ አይደለም የዓለም ብርሃን ናችሁ ሲል ኢየሱስ ክርስቶስ ናችሁ ማለቱ እንዳለ ሆነ ሁሉ የማርያምን ስም የጠራ ይድናል ሲባል ኢየሱስ ክርስቶስ ለማርያም ቃል ኪዳን ስለገባላት በምልጇ ይድናል ማለት እንጂ ኢየሱስ ክርስቶስ ስምን ኢኳል ሆነች አለ ማለት ነው ማለት እንደሆነ አርጋችሁ አትውሰዱ። ኢኩል ሚኒንግ ለመስጠት ነው እንጂ ፈጥ አትመጻፉ እያረዳከው መጻፉ ያለው ብቻ አይ ይወልክ ምረዳውም እኔ ማግዘውም ነገር የለም ዘማውንድሜ ጌታ ፍርዱን ያቆማል ይላል። የእግዚአብሔርን ፍርድ የሚያስቆም ስም አላኛ ምረት ያረቀ እኮ እሱን እኮ አሁን ዋና ፖይንቱ ቃል ኪዳን ምረትን የሚያሰጥ ቃል ኪዳን አላት ወይ የሚለው ላይ እንወያይ ነው። አሁን እኛ እኔ ቋንታ አታምንም ለምሳሌ ሙስሊም ለምሳሌ ይወልክ አንታውን ሙስሊም የእግዚአብሔር ቃል ማስረጃ የለም ያልኩክ ለዛ ነው። በሷስም የማርያምን ስም የሚጠራ ይድናል ይያደ ከእግዚአብሔር ቃል ሐሳብ የተቦጨከ የጌታን ስም ነው የማርያምን ስም ከንቱ ለጌታ የተነገረው ቃል ከሰረቀ በኋላ መጽሐፉ ከሰረቀ በኋላ ቀጥሎ ደግሞ ጌታ ራሱ ፍርድን መስጠት ያቆማል ሊፈርድ ያለውን ይተዋል። በእንግዲህ ፍርዱ እግዚአብሔር ፍርድ እየሰጠ ያለው በመጽሐፉ አንቀጽ እየወራ ያለው በመጽሐፉ ታሪክ መሰረት እየተወራ ያለው ከሞት በኋላ ስላለ ህይወት ነው እያወራ ያለው መጽሐፉ። ጌታ ሊፈርድ ያለውን ይቷል እያለ ያለ ከሞት በኋላ ስለ የቱ ሰዎች ፍርድ ነው የሚነገር። በዚህ ደረጃ ስሟ በኃጢአት ምክንያት እግዚአብሔርን ባለማመን ምክንያት በየትኛው ምክንያቱ የሞቱ ሰዎች እንዳይፈረድባቸው ያደርጋል እያለ ነው ሰው። በቀጥታ እየነገረን ያለው ስሙ አንደ ኢየሱስ ስም ነው እያለ። እሺ አቤላ እሺ በሱ ችግር የለም እንትን ብዬ አዳምጣችኋለሁ ግን የመጨረሻ አንድ ፎርዋርድ ላድርግልህና ምንድነው ዋናው ፖይንት አሁን መረዳት ምትፈል አሁን አንተ ለምሳሌ እውጭ ሰው ሆነ ከኦርቶዶክስ እውጭ ሆነ እንበል ምሳሌ ነው እሺ ውስጥ ሆነህም ኖረህበትም ሊሆን ይችላል ወይም ደግሞ ወጥተህ ሊሆን ይችላል መተህን ጥያቄ ስትጠይቅ የሚመለስልህ መልስ እኛ ማርያም ከኢየሱስ ስም ጋር እኩል ነው ይላልን ሳይሆን ስለ ማርያም ግን ክርስቶስ እንዲመረን ቃል ተገብቶልናል እና ያው ቃል ኪዳኑ መጽሐፍ ቅዱስ ላይ አለ ቃል ኪዳን አራት ነጥብ ነገር ግን የቃል ኪዳን የተገባበት መጽሐፍ እናንተ የምትቀበሉት አለ ከየታ መጣችሁት ሌላ ፖይንት ነው። ስለዚህ መጽሐፍ ተናቸው አይደል ኤክሰለንት አሁን ስለ አዋልድ መጽሐፍ ምንድናቸው መናምን ራሱን የቻለ አንድ ቶፒክ ነው። አዋልድ ናቸው መጽሐፍ አሁን እኮ አዋልድ መጽሐፍ ነው ያለበብን ያለ ነው አዋልድ ናቸው አይደል መጽሐፎቹ ተጠዋፈናል እኮ አዎ ይሄ ነው አይ ማለት አሁን እኮ ይኸውልህ አልተጋጨም እኔ ላንተ ተጋይቷል እኔ አልተጋጨም ወይም ደሞ ኤኒዌይስ ኦፒኒየን ነው ምልህ አንተ ራስህን ተናግራለህ ከእኔ ጥክስ ጥክስ አይ ላንተ አይሰራም ይሄ ሎጂክ ፈጽሞ አይሄድም ብለህ ተናግራለህ አረለ እኔ ደሞ ይሄንን ሎጂክ ለምሳሌ ያለም ብርሃን ናችሁ ሲል ኢየሱስ ናችሁ ማለት እንዳለ መሆኑ መጠን ማርያምን በተመለከተ ወይም ደሞ ማርያምን የጠሩ ወይም ደሞ በማርያም ምልጃ የተከለሉ ሰዎችን ክርስቶስ ባየጊዜ ምረትን ያደርጋል የሚል አስተምህሮ እኛ ጋር አለ። ያ መጽሐፍ ቅዱስ አይደለም ሌላ ፖይንት ነው። አሁን አንተ በመጽሐፍ ቅዱስ ማርያምን ስላየ ክርስቶስ ይቅርታ አያረግም እንዲህ ሚል ምንም አይነት ቃል የለም አንተ አንድ ፖይንት ነው ማይስማማ
ከእግዚአብሔር ቃል ጋር እየተጣመረ ሀሳብ ቆይ ትቀበላለህ እኔ ማለት ነው። ከእግዚአብሔር ቃል ጋር ማ ከእግዚአብሔር ቃል እኔ እኮ አይደለም። እሱን እኮ ቅዱስ ጴጥሮስን እኮ በምድር ያሰርካቸው በሰማይም የታሰሩ ናቸው፣ በምድር የፈታቸው የተፈቱ ናቸው ይላል። አሁን እሱን አንተ በራስህ ትተረጉመዋለህ፣ ችግር የለም። በራስህ አስተተርጉመህ መጽሐፉ በመጽሐፉ ነው የሚተረጉመው ወንድም። የእግዚአብሔር ቃል በራሱ በእግዚአብሔር ቃል የሚተረጉመው እሱማ ይኸውልህ፣ የእግዚአብሔር ቃል በእግዚአብሔር ቃል ይተረጉማል ተብሎ ነው እኮ ሚሊየን አይነት እምነት ያለው። ጀቫ ዊትነስን በል ኦንሊ ጂሰስን በል እናንተ ጋር በጸጋም በምናምን በል ሁሉም የሚተረጉመው እሱ ውስጥ ብቻ ነው። በጣም ጥሩ ነገር ያመንከ ይኸውልህ ወንድም፣ ጥሩ ነገር የሄድከው ምን መሰለህ፣ መጽሐፍ ቅዱስ ውስጥ የለም ብላል። መጽሐፍ ቅዱስ ውስጥ የለም ግን መጽሐፉ በመጽሐፍ ቅዱስ እንደሚዳኝ ታምናለህ? አታም ይሄ ታምረ ማለት በመጽሐፍ ቅዱስ እንደሚዳኝ ከመጽሐፍ ቅዱስ ጋር ይጋጫል አይደለም ያልኩ። መጽሐፍ ቅዱስ ላይ ለእመቤታችን ለእመቤታችን ለቅድስት ድንግል ማርያም የተሰጠው ቃል ኪዳን መጽሐፍ ቅዱስ ላይ አልተጻፈም ነው ያልኩ። ይጋጫል ግን የሚል ቃል አልወጣኝም። አንድ አንተ ተጋጨ ወይ ወይ አቤላ አቤላ ችግር የለም። አንድ ያዳምደኝ አቤላ፣ አንድ ያዳምደኝ ከቅርታ ጋር አይሰማም። በነገራችን ላይ የእግዚአብሔር ቃል ማስረጃ የለም። ሎጂክ ነው እየነገርከኝ ያለው ወንድምነት፣ ግን እንደ እግዚአብሔር ቃል እናውራ ስልክ እንደ እግዚአብሔር ቃል እናውራ ስልክ ብቸኛ የጌታን ስም የሚጠራ ይድናል ነው የሚለው መጽሐፍ ቅዱስ። በብቸኝነት በብቸኝነት የሚድነው ደግሞ ከምንድን ነው ስንል ኢየሱስ መድኃኒትነቱ ከምንድን ነው ብለን ሙሉ የቅዱሳት መጽሐፍትን ስናነብ የኢየሱስ ክርስቶስ መድኃኒትነት ከኃጢአት ነው። ከኃጢአት ምንድን ነው የኢየሱስ ስም የሚያድነው? በኢየሱስ ማመን ከኃጢአት ምንድን ነው የሚያድነው ስንል በኃጢአት ምክንያት ከተፈረደ የዘላለም ሞት ነው የሚያድነው። ይህንኑ ተመሳሳይ አቅም የማርያም ስም እየሰራ ነው እያልኩ ከፍርድ ሰዎች እያስታለ በጌታ ስም የሚደረገውን ተመሳሳይ ስራ እየሰራ ነው ስሟ። ይሄ ደግሞ ስህተት ነው፣ ኑፋቄ ነው። ለዛ ነው ሌሎች ወንድሞች ዋራ ምሳሌ ልስጥህና አላብቃ። እናንተ በአስራ ሁለቱ ነገደ እስራኤል ላይ ትፈርዳላችሁ ይላል። ደግሞ መጨረሻ ላይ ፍርድ የእግዚአብሔር መሆኑን ይናገራል መጽሐፍ ቅዱስ። አንደኛ፣ ሁለተኛ ቅድምም የሰጠው አለ፣ አንተ በምድር ያሰርከው በሰማይም የታሰረ ይሆናል፣ በምድር የፈታቸው በሰማይም የተፈቱ ይሆናሉ ይላል። ቆይ እንትን ችግር የለም ኤክስፕሌን ታደርገዋለህ በደንብ። ድምፅ ይቆራረጣል። ቆይ ድምፅ ይቆራረጣል ያሉ ወገኖች የሱ አይደለም፣ ይሰማል። የሱ አይደለም፣ ያንተ ነው የሚቆጣ ያንተ ነው የሚቆራረጠው። የእሱ አይቆራረጥም እኮ የኔ ድምፅ ነው የሚቆራረጠው። ግን ሰምተናል ሰምተናል፣ አቡነ ሰምተናል። እሱ ግን ይቀጥል፣ እሱ ይቀጥል። እና ፍርድን እግዚአብሔር አሳልፎ ለቅዱሳን እንደሚሰጥ በመጽሐፍ ቅዱስ ላይ አለ። ስለዚህ እናንተ በአስራ ሁለቱ ነገደ እስራኤላውያን ላይ ትፈርዳላችሁ፣ እውነት እውነት እላችኋለሁ ብሎ እግዚአብሔር ተናግሯል። ሁለተኛ ለጴጥሮስም በምድር ያሰረው በሰማይ የታሰረ በምድር የፈታውም በሰማይ የተፈታ እንደሚሆን ይናገራል። አሁን ኢየሱስ ክርስቶስ ጸጋን ሲሰጠን ለምሳሌ ሙታንን አንስቷል፣ ብዙ ነገርን አድርጓል። ከኔ የበለጠ ነገር ታደርጋላችሁ ብሏል ቅዱሳኑን። ስልጣኑን ወይም ደግሞ ኃይሉን እንደ መቀማት ሳይሆን እንደ ፈቃዱ ለሄዱት እንደ እግዚአብሔር ቃል ለተራመዱት ለቅዱሳኑ ብዙ ስልጣናትን ሰጥቷቸዋል። አንዱ ከሰጣቸው ነገር ምንድን ነው? የምልጃን አገልግሎት ነው። አንዱ ለአንዱ እንዲጸልይ ደዌ ባይዞ የደዌንም መፈወስ እንትን ነው፣ ያው ምልጃ ነው። ምክንያቱም ያ ሰውዬ በራሱ ማድረግ ስላልቻለ ነው ይህ ሰው የሚያደርገው። እነ ጴጥሮስ በጨርቃቸው በጥላቸውም ድውያንን ሲፈቱ ነበር። እና በአጭሩ ምን ለማለት ነው? ወደ ፖይንት ልምጣ። ስለራኩኝ ወደ ፖይንቱ ልምጣ። ዋናው ይሄንን ሁላ አራውንድ ቡሽ የሄድኩት ምንድን ነው? አራውንድ ዘ ቡሽ ስትሄድ ማለት ነው። ይቅርታ አድርግልኝ። በመሀል በጣም እየተሸፈኑ ያሉ ነገሮች አሉ። በጣም ማለት ነው። ቅድም
በለሰለሰ ቋንቋ የማይሆን አርጊመንት አስቀምጠ በእነዚህ አራውን ዘቦች ስትሄድ የተሸፈኑ እየቀሩ ያሉ ነገሮች አሉ። ለምሳሌ ምንድን የተሸፈነው ዶክተር መጣላለ ትመልስ ነው ወደ ፖይንት ልመልስ ነው እኮ ጥሩ ጥያቄ ጠቅ ምንድን የተሸፈነው ብለኛል አይደለም። የክርስቶስን የእግዚአብሔር የክርስቶስ ስም የጠራ ሰው ይድናል ብሏል። ታምረ ማርያም ላይ ደግሞ የማርያም ስም የጠራ ይድናል ብሏል። ይህንን ነገር ለመሸፈን ነው ብዙ አራውን ዘቦች ሄድኩ። አንተ አይደለም መጽሐፍ ቅዱስ ላይ ቆይ ጠይቀ መልስላል ሰጣለሁ፣ እኔ ሰጣለሁ፣ ችግር የለው። አንተ መጽሐፍ ቅዱስ ላይ እንደተጻፈው አይደለም የማርያም ስም ተብሎ የጻፈው ብዬ በጣም ሲምፕል የሆነ ጥያቄ ጠይቅ ያለው። ምክንያቱም ታምረ ማርያም ከዛ በላይ ብዙ ስለሚያወራ ማለት ነው። የታምረ ማርያም አዳኝነት ከክርስቶስ አዳኝነት ያንሳል ወይም በዛም እንደዛ አይደለም የተጻፈው ብለህ እኔ እኮ ወደ አዋልድ መጽሐፍት ነው የመለስኩ ራስ እንዲያግዝ። ምክንያቱም አልጻፈ መጽሐፍ ቅዱስ የለም ካልክ እስቲ እንደሱ አይደለም የሚለውም ከዛ ከአዋልድ መጽሐፍት ላይ አሳይ። ምክንያቱም አዋልድ መጽሐፍት ላይ ጭራሽ ማርያምን ሩሩ ክርስቶስን ጨካኝ አድርጎ አስቀምጧልና እስቲ እዛ ጋ ከአዋልድ በዛ በታምረ ማርያም ላይ ራሱ እንደ መጽሐፍ ቅዱስ ላይ እንደተጻፈው አይደለም የተጻፈው ብለህ አስረዳኝ። ምክንያቱም በባሰ መንገድ ስለተጻፈ ማለት ነው። ከክርስቶስ በላይ እሷ ሩሩ ሆና ተቀምጣለች። እሱ ጨካኙ ነው ስትለምነው ሁሉ የተቀመጠበት ጊዜ ለሱ ጨካኙ ነው ማለት ነው። እስቲ የእሷ አዳኝነት ታምረ ማርያም ከክርስቶስ ያነሰ እንደነበረ አሳየኝ። በጣም ሲምፕል። እሺ ቴንክ ዩ ዶክተር ኤልያስ። እሱ ሩሩ ሳይሆን እሷ የተለየ ሩሩ ሆና ነው ወይ ለሚለው ሙሴ ከመዝገብ ላይ አጥፋኝ ሲል እስራኤልን ኢየሱስ ክርስቶስ እግዚአብሔር አብ ወልድ መንፈስ ቅዱስ ሩሩ ስላልሆነ አይደለም። አዳም ሲወድቅ አይቶት የት ነህ ሲለው አላዋቂ ስለሆነ አይደለም። ይሄ እንትኑ ምንድን ነው ሎጂኩ አልመጣልኝም። ሩሩ አምላክ ሩሩ ስላልሆነ አይደለም አንዳችሁ ለአንዳችሁ ጸልዩ ያለው። አንዳችሁ ከሁሉም ነገር አስቀድማችሁ ስለ ዓለም አልዱ ያለው እሱ ስለማያውቅ ችግራችንን እሱ ስለማይረዳ አይደለም። ግን አንዳችን አንዳችንን ማገዝ ስላለብን ነው። ቅዱሳንም እኛን ሊያግዙ ዘውትር ይጸልያሉ። ሁሉም ካህናት አባቶችም በእኛ ጋር አንተ ራሱ ትጸል የለ እንዴ? ኦንላይን እዚህ አትተጣጠፍ። በጣም ነው ትተጣጠፈው። እኔ እንደዚህ አይነት ቃል አልጠቀም። ጨዋስ የምን ተጣጠፍ ነው? አንተ አጸልይም እንዴ? ወንድም ያደግን መልሰው ብላ ጸልይም እንዴ? ወደ እምነቱ እንዲበራለት ብላ ጸልይም። አይ ቅዱሳን እናንተ እኮ ቅዱሳን ናችሁ። አሁን በእናንተ እናንተም ቅዱሳን ናችሁ አይደል? ግለሰብን ተውና የጠየቀኝን ጥያቄ እየተደረበብኝ እኮ ነው አሁን። አቤላ በቃ ዶክተር ኤልያስ ነው የጠየቀው። ይህን መልስ፣ የት ነው የሚጸልዩት ቅዱሳን ንገረና። አጭር መልስ፣ የት ነው የሚጸልዩት? የት ነው የሚጸልዩት? የት ነው የሚጸልዩት? ምንድን ነው ያልኩ? ማርያም ትጸልያለች። ለምን ነው የማጸልየው? ምንድነው? የት ነው የምጸልየው? የት ነው የምጸልየው? ስለ ችግሩ አይደለም ያወራሁት። የት ወንድሜ? የት ቦታ ነው የፈለከው? ፕሌስ ነው የፈለከው? አዎ ቦታ። አዎ የት የት? እሺ የት የሚለው እንግዲህ አሁን ስፔሲፊክ ሰማይ ላይ ወይ ገነት ውስጥ ነው እንትን ነው ወይስ ባይብል የትኛው ቦታ ላይ ነው ለማለት የፈለከው? ኖ አይደለም፣ ይጸል ያለው አለት የት ሆኖ ነው የሚጸል? አሁን አንተ የምትላቸው ቅዱሳን መቼም፣ አሁን ቅዱሳን ስትል አንደኛዋ ቅድስት ማርያም ናት። የት ነው የሚጸልዩት? እሱ ሌላ ቶፒክ ነው። አሁን ስለ ቅዱሳን ምልጃ ነው። ስለ ይጸል ያሉ ወይ አዳምጠኝ። ቆይ ለምን አዳምጣ? መልስ መልስ። የት ነው የሚጸልዩት? አዳምጠኝ። እየሰማኝ አይደለም። አዳምጠኝ የት ነው የሚጸልዩት? የት ነው የሚጸልዩት ማለት የት ነው የሚጸልዩት? አሁን ስፔሲፊክ አድርገው ጥያቄህን። መጽሐፍ ቅዱስ ለየቱ ጋር ሲጸልዩ ነው ያየው? ነው ይጸልያሉ አልከኝ። ቅዱሳን ስፔሲፊክ ለምን ያደርጓሉ? አንተ የምታወራው ስለ የትኞቹ ቅዱሳን ነው? ስለ የትኞቹ ምድር ላይ የሚያሉት አሁን? እሺ ምድር ላይ ያሉት ቅዱሳን ይጸልያሉ። ትቀበላል ይህንን? ቆይ አግሪ ታረጋለህ? ቆይ አግሪ ታረጋለህ? ኖ ዱ ዩ አግሪ ዲስ? ይሄን ትስማማለህ መጀመሪያ? ከዛ ስለሞቱት እናወራለን።
አንተ አሁን ከሞቱ በኋላ አይሰሙም አይለሙም ስለሚል ኦፒኒየን ስላላችሁ እሱ ሌላ እሱ ከመጣ ደግሞ የነፍስና የስጋ ባህሪ አለ። አይደለም መጸለይ ማለት ነው ፍርድንም ይጠይቃሉ። እሺ ናት ይገባ ፍርድንም ይጠይቃሉ። ፍርድ መጠየቅና ጸሎት ይለያያል። አይደለም ጸሎት ይለያያል። ምልጃና ፍርድ መጠየቅ ይለያያል። ወዳጅ ምልጃ ይሄ እኮ ሲምፕል ሎጂክ ነው። ሲምፕል ሎጂክ ነው። አንተ ከዚህ ከሞትክ በኋላ ፍርድን መጠየቅ ነው የሚቀዳ ወይስ ለወንድም ልመናን ማቅረብ ነው? አቤቱ ማረው አቤቱ ይቅር በለው ማለት ነው የሚቀዳ? የትኛው ነው የሚቀዳ? መጽሐፍ ቅዱስ ይላል ወይ? አሁን ሎጂክ ፈጣን ያለ ሎጂክማ ካልተቀበልክ መጽሐፍ ቅዱስ ይሄንን መጽሐፍ ብላው ይላል ትበለዋለህ እንዴ? ይሄን መጽሐፍ ብላው ሲል ትበለዋለህ? ሎጂክማ ተጠቅም አንድ የግድ አውድ ታወራስከውልን ተምቻለሁ። ዝም ብለን ያወረከን አንዳንዴ ዝም ብለን አንዳንዴ ዝም ብለን ከዛ መልስ በትክክል መልስ። እኔ ሻውላ ደናደሩ አመሰግናለሁ። ሌላ ጊዜ ገባለሁ። እስካሁን ድረስ እግዚአብሔር ይስጥልኝ አመሰግናለሁ። ዶክተር ኤልያስ ሌላ ጊዜ ልግባ። I think this is enough. እኔ ረጅም ጊዜ ቆይቻለሁ። ሌላ ጊዜ አውል ካም ሌላ ጊዜም ገባለሁ። ዚሩም ብዙ ጊዜ ስለማል ሌሎች ደግሞ ከኔ ተሻሉ ወንድሞች ይኖራሉ። You can talk with them. በጣም የኔን አይምሮ እንዴት አወቅ? እየዋሸነው ለምን ትላለህ? እየሮጥክ ነው። ይሄ ነው ስህተት። አሁን ይሄ ስህተት ነው። ጀስት እኔ አልኩ አይደል? ካላመንክ አይ በቃ ብትቆይ ጥሩ ነው። ላውራ ፈልጋለሁ ነው። እኔ አይምሮ መልስ ስለሌለ አይባልም። ላውራ ፈልጋለሁ እያለ እኮ ሌላ ጊዜ እመጣለሁ፣ በሰፊ አወራቸዋለሁ። ኤርሚያስ ሲወጣ ወጣ አይደለ? እንዲህ ስለነበር ሪዜናይን መናገር አለብኝ? እዚህ ጋር እንዲሰራለሁ ወይ እንዲያረጋለሁ ማለት አለብኝ? እንዲ አይ ሀቭ ፊኒሽ ማይ ታይም ሌላ ጊዜ አወራችኋለሁ ወንድሞቼ። እኔ ደግሞ ያበላሸሁት ትክክል ያልሆነ ካለ ለሌሎቹ ኤክስፕሌን አድርጋችሁ የተዋሕዶ ልጆችም አሉ ውስጥ እንዲህ ነው። ሌላ እስኬጁል አለኝ ወንድሜ፣ መውጣት አልችልም። እንዲያባ አይደለም አንድ ነገር ነው ያወራሁት። ሌላ ጊዜ እንድመለስ ፖዚቲቭሊ ቻው፣ ደህና ደሩ። ምንም ሌላ ክፋትም ሌላም ነገር አስቤ አይደለም። እኔም እስካሁን መመለስ የሚችለውን ያህል የመለስኩት፣ ያም ደግሞ ሮንግም ሊሆን ይችላል። በዚህ ብላችሁ አብራሩ፣ ችግር የለው። አይ ዶንት ማይንድ ማለት ምን መሰለ፣ ብንነጋገር ጥሩ ነበረ ፈቃደኛ ብትሆን፣ ግን ካልሆነ መሄድ ካለብህ አም ሶሪ፣ ችግር የለም። አመሰግናለሁ ናቲ፣ የሆነች ምሰራት ነገር ስላለች ነው። ሌላ ጊዜ ግን ተመልሼ እገባለሁ። በዚህ ምሩ ሲሆን ለሌላም እከታተላለሁ። ዛሬ ባወራው ጉዳይ ላይ ከአንተ ጋር ማውራት በደንብ ፈልጋለሁ። ሲሪየስሊ ኢንቦክስ አድርግልኝ፣ ችግር የለም። ደስ ይለኛል። በቃ ምንም ችግር የለም። ስለዚህ እንነጋገራለን እንደዚህ ላይቭ ላይ። እሺ እሺ እሺ፣ አመሰግናለሁ። ደህና ደሩ። በዓሉ መልካም በዓል ይሁን ለአባቴ። አሜን አሜን። መልካም በዓል ሁላችሁ። ቻው። ላስወጣ እንዴት አለ? አልወጣም። አንተ አስወጣ በቃ፣ ችግር የለውም። ሌላ ሰው ይግባ። አይ ምንም እኮ መልስ ሊሰጠን አልቻለም። እና አንድ አለ ደግሞ እስኪ ወንድማችን መጽሐፉን ቀጥታ መልስ መስጠት፣ የጌታን ስም የሚጠራ ይድናል የሚለውን ቃል በቃል ነው የወሰዱት። የማርያም ስም የሚጠራ ይድናል ይላል መጽሐፍ። አይ እንትን እኮ ማለት ስለ ፍርድ፣ ስለ ብርሃን፣ ስለ ተለያዩ ጉዳዮች ተነሱ። ስለ ማዳን እየተናገረ ስለ ሰልቬሽን እየተወራ ሌሎች አጀንዳዎች ገቡና አንዳንዱ የክርክር መንገድ እንደዚህ ነው። ባይዘው አንዳንድ ጊዜ እኛ ፎከስ ካላደረግን ዲስፐርስድ ይሆናል። አንዴ ወደዛ አንዴ ወደ እየሄደብህ ፎከስን ያሳጣል። እና አቡናዬ ቱ ዘ ፖይንት እንዲሆን በተቻለ መጠን አድርገው ለተቻለ መጠን እንደው ሀሳቤ ነው፣ የግል ሀሳቤ። ልክ ነክ ናቲ። አሌክስ ሰላም ላንተ ይሁን ወንድማችን። ወንድሞች እንዴት ናችሁ? አለን። ከየት ቤተ እምነት ነው ወንድማችን? ራስህን አስታውቀንና። እኔ ያው እዛ ቅድም የነበረው ግሩፕ ነበርኩ፣ ግን አሁን አባቴን ያወቅኩ ሰው ነኝ እኔ።
አዎ ደስ ይላል በጣም። ተባረክልን ስለገባ ደስ ብሎና ተባረክልን። ሌላ ጊዜ እናወራለን ከአንተ ጋር ወገኖቻችንን እያስገባን በዚህ ጉዳይ ላይ ለመወያየት ነበረ። ስለዚህ አንዲት ሰከንድ ግን ሰከንድ ልናገር እንችላ ቤሎ የእኛ ቤት የነበርንበት የአሮየው ቤት ብዙ ማገዶ ይፈጃል ለመብሰል፣ በጣም ከባድ ነው። አሁን ከቃሉ እንኳን 81 አሃዱ ይዘናል። ሁሉንም ጴንጤም ቢሆን ማንኛውም እምነት ይዟል። ከዛ ውስጥ አንድ መጥቀስ አለበት ለሚገባም ሰው ቀጣይ እኔ በዚህ ዲያሎግ መሆን ማድረግ እችላለሁ፣ ሰውን ማሳመን እችላለሁ። እውነተኛው አዳኝ ማን እንደሆነ ሪዘርቭ የሌለው አንደኛ የሆነ በምጽአት ቀን ዳግም የሚመጣ አምላክ ፈራጅ፣ ቅድም እንዳልናቸው መላእክት የምንበለው ማርያም ከጎኑ ተከትለውት የማይመጣ ብቻውን የሚፈርድ አምላክ እንዳለ መጽሐፍ ቅዱስን አጣቅሰው ይንገሩን። በተለይ በሚያምኑት 81 አሐዱ አለን ነው ሁላችን 81ዱ ያደረሱት እንደዛ እየተደራረበ የተጻፈ ቃል እየተወሰደ ቃል እየተጨመረ አበበ የሚባል ሰው ነበር፣ ከበደን ወስደው ወንድም እያደረጉ የጻፉት ነው። አንድ ናቸው በሚል የተጻፈ ነው እና ቴንኪው ባቤሎ እንዲያው ላሳስባቸው ቃል ጠቅሶ ይናገሩ ብዬ ነው። እሺ እሺ፣ ተባረክ። ቴንኪው በጣም ሄሎ፣ ይሰማ ወይ? ቢጂ ላፍ። አቤት። ሰላም ናችሁ? ሰላም ነው፣ እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን? ከኦርቶዶክስ ተዋህዶ ቤተ እምነት ነው። የተነበበውን ምናልባት ገድሉን ሰምተ ከሆነ ወይም ርዕሳችንን ሰምተ ከሆነ ማውራት ትችላለህ። ዋናው ርዕሳችን ካዳመጥክ ካላዳመጥክም እንድሰማ ነው። እግዚአብሔርን ክብር የሚሸፍኑ የሚከልሉ ገድላት በሚል ርዕስን የገባ ነው። በገድላት መጽሐፍት ታምናለህ? መጀመሪያ አምናለሁ። የእግዚአብሔርን ክብር እንደከለሉ እንዳልከለሉስ ምን አይነት አቋም አለ? እስቲ ንገረን እና በዛ ላይ እናወራ። እሺ፣ በመጀመሪያ ያው ገድላት ማለት ምናልባት ልታቁም ላታቁም ትችላላችሁ፣ በእኛ ቤተ እምነት ወይም በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምንቀበላቸው ናቸው። ስለ ቅዱሳን የሚያወሩ ስለ ተጓድሏቸው የሚናገሩ መጽሐፍቶች ናቸው። ስለዚህ ስለ እግዚአብሔር ክብር በምንም አይነት ተአምር አይከልሉም። ስለዚህ አይቀልሉም። አሁን የተነበበው ጽሁፍ ራሱ በራሱ የእግዚአብሔርን ክብር አይከልልም ትላለህ? የትኛው ተአምሩ? አሁን የተነበበው ተአምር ቴዳይ ካለ እንቅልፍ ካልወሰደ ምናልባት ማሳየት ከቻልክ ብታሳይልን። ጌታ ኢየሱስ ይባርክ። ማርያም ነው ተአምር 12 ላይ ነው ተአምር ማሳየት ቴዲ ከተኛ ስቴሽ ታምር 12 ላይ ነው። ወንድማችን ቢጂ ስምህ አስቸጋሪ ነው። ቁጥር 51 እና 52 ይቆራረጣል። ያው ይቆራረጣል ነገር መሰለኝ። እንደ እኔ ያላችሁ አጣን ወንድሞች ሆይ፣ እንግዲህ እስ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮችን መሆንን አንሻ። እሱ በቀትር ጊዜ በመስቀል ላይ እመቤታችን እናታችሁ እነሆ ብሎ እያለ የቃል ኪዳን እመቤት እሷን ሰጥቶናልና። አቤልዬ፣ ይህን ነው የፈለግከው ነው? ከፍ ብዬ ላምብ ብለህ ሰጥቶናልና ይላል። ትክክል። አቤላ፣ ይህንን የፈለግከው ወይስ ከፍ ብዬ ላምብ ብለህ? አዎ፣ የቅድሙን ከስሟ ጀምሮ ያለውን አንብብልንና
ከዛ ፍርድ እንዴት እንዳስቀየረች ያለው አንብብልና እሺ ከቁጥር 48 ነው የምጀምረው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስም ይህች ናት። በተጠራ ጊዜ የሰማያት ጽናታቸው የምድር ግዘፍ አካል ሲሆን መሰረት ድረስ ይናወጣል፣ እስከ ሲኦል መሰረት ድረስ ይናወጣል። ቅጠል ነፋስ ባናወጠው ጊዜ እንዲረግፍ መላእክትም ክንፋቸው በመደንገጽ ልርገፍ ልርገፍ ይላል። ይህም ስም በተጠራ ጊዜ የፍጡራን መደንገጽ ይቅርና የሁሉ ስልጣን በእጁ የተያዘ ልጇ መድኃኒታችን ኢየሱስ ክርስቶስ ኃጥኡን በፊቱ አቁሞ የበቀሉን ፍርድ በገለጸ ጊዜ በአጣን ፊት ላይ በቃል ኪዳን ቀለም የተጻፈ የድንግልን ስም ሲጠራ ሰምቶ የአደባባዩን ፍርድ ትቶ በቸርነቱ በአጣን መፍረድን ይተዋል ብሎ የቀድሙን ይቀጥላል። እንደ እኔ ያላችሁ አጣን ወንድሞቼ ሆይ እንግዲህ ወዲህ 16ቱን ሕግጋት ለመፈጸም እግዚአብሔር ባሮች መሆንን አንሻ። እሱ በቀጥ ለሽ ላቁም አብሪል አይ አንብብ። እሺ እሱ በቀትር ግን በመስቀል ላይ እመቤታችሁ እናታችሁ እንሆ እያለ በቃል ኪዳን እመቤት እሷን ሰጥቶናልና፣ ስለዚህ ነገር የእመቤታችን የእናታችን የማርያም ባሮች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ ይላል። እሺ